ጌታ ሆይ መጣን በፊትህ ልናመልክ ለናሞጋግስ ከፍ ከፍ ልናደርግ ስምህ ልንጠራ አቤቱ አምላካችን እግዚአብሔር ሆይ የእንደገና አምላክ በእድሜያችን ላይ አዲስ ቀን ጨምረ እንደገና በፊት እንድንሆን እንድናመልክ እንድናጥንል እንድንሰዋልል ለስም ክብር እንድናመጣ ጌታ ሆይ ስላገስከን ስለረዳን እንደገና ፊት እንድንፈልግ እግዚአብሔር የዘላለም አምላክ ልባችንን ወደ መንገድ ስላቀና እናመሰግናለን። ሃሌሉያ ጌታ ሆይ ወደ ቤት መጣን አንተን ፈልገን አንተን ሽተን ካፍህ የሚወጣውን ቃል እንሰማ መልካም እድል መርጠን ከእግር ስር እንደ ማርያም ተቀምጠን እግዚአብሔር የልብህን ሐሳብ የነፍስን ፈቃድ ምኞትህን ለነሰማ መተናልና ዛሬ መነካት ይሆነልን ዛሬ መነካት ይሆነልን ዛሬ መዳሰስ ይሆነልን ዛሬ መጎብኘት ይሆነልን አቤቱ የዘላለም አባትና አምላክ እግዚአብሔር ሆይ በልማድ በከንቱ መተን እንዳንሄድ እግዚአብሔር የዘላለም አምላክ ሆይ ባለፉት ሳምንታት ባለፉት ወራት ባለፉት አመታት እንደመጣ ነው እንዳይሆን የዘላለም አምላክ እግዚአብሔር ሆይ ዛሬ ደግሞ በልዩ ክብር ዛሬ ደግሞ በልዩ ኃይል ዛሬ ደግሞ አዲስ ነገር በህይወታችን በማድረግ እልፍ የምንልበትን ቃል ሰጥተ እንድታሻግረን እንጸልያለን። ጌታ ሆይ ካለንበት የምንወጣበት ምሽት ይሁንልን። ጌታ ከወደቅንበት የምንነሳበት ምሽት ይሁንልን። ከተፍገመገምንበት ጌታ ሆይ የምንቆምበት ምሽት ይሁንልን። ጌታ ሆይ ይህ ምሽት የተለየ ምሽት ይሁንልን። እጅህ ትምጣ ጣትህ ትምጣ የዘላለም አምላክ እግዚአብሔር ሆይ መንፈስ ባለበት በዚያ አርነት አለ። ሃሌሉያ በእውነት ከክብርህ የበለጠ ሊያረካና ሊያጠግበን የሚችል ነገር የለም። ክብርህን እንጠማለን በዚህ ምሽት። ክብርህን እናፍቃለን በዚህ ምሽት። አንተን እንጠማለን በዚህ ምሽት። ጌታ መንፈስ ቅዱስ ያለ መከልከል በመካከላችን እንድትመጣ እንጸልያለን። በእውነት በጌታ በኢየሱስ ክርስቶስ ስም የሚከለክልህ ነገር እንዳይኖር የኔ በደል መተላለፍ ኃጢአት እንዳያግድህ እንዳይከለክልህ የወንድሞቼ የእህቶቼ በደል መተላለፍ ኃጢአት እንዳያግድህ እንዳይከለክልህ ጌታ ሆይ በፊት ነውር የሆነ ነቀፌታ ያለበት እርኩስ የሆነ ያልተቀደሰ ለክብርህ የማይሆን ማንኛውም እርም የሆነ ነገር በጌታ በኢየሱስ ክርስቶስ ደም ከዚህ ጉባኤ የተነቀለ ይሁን። በጌታ በኢየሱስ ክርስቶስ ደም የተጠረገ ይሁን። በጌታ በኢየሱስ ክርስቶስ ደም የጠራ ይሁን። ማንኛውም የኃጢአት ስርና መሰረት ይነቀል። በሐሳብ በቃል በስራ አንተን የበደልንበትን በደል መተላለፋችንን በልጅ በኢየሱስ ክርስቶስ ደም ጌታ ሆይ እንድታነጻና እንድትቀድሰን እንጸልያለን። የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል። ኃጢአቱን የሚሰውር አይለማም የሚናዘዝባትና የሚተዋት ግን ምሕረትን ያገኛል ስለሚል ቃልህ በዚህ ምሽት እንናዘዛለን። ይልቁንም ቶሎ የሚከበንን ኃጢአት በጌታ በኢየሱስ ስም ከኛ ላይ እንድትለቅልልን እንጸልያለን። ዘመናትን ያስቆጠረ ሂድ ስንለው አልሄድ ያለ አብሮን የተጣበቀ እግዚአብሔር የዘላለም አምላክ ሆይ ክብርህን እንዳና አይኖቻችንን የጋረደ ጌታ ሆይ ከኛ ጋራ ከመሰንበቱ የተነሳ ተለማምደነው ኃጢአት መሆን እንኳን ረስተን ጌታ ሆይ ስንወጣ ስንገባ ተሸክመን ጌታ ሆይ ያለነው ሸክም ሆኖ በሕይወታችን ላይ የተቀመጠ ነገር ቢሆን ይህ ምሽት የመጨረሻው እንዲሆን እንጸልያለን። በኢየሱስ ስም ከኔና ከወገኖች ላይ ተነቀለ ይሁን። አቤቱ የዘላለም አባትና አምላክ እግዚአብሔር ሆይ ልባችንን ለቃልህ አዘጋጅ። ልባችንን ለአምልኮ አዘጋጅ። መንፈስ ቅዱስ ለአንተ በመገዛትና ዝቅና ዝግ ባለ መንፈስ ለክብርህ በመንቀጥቀጥና በፍርሃት በድፍረት በልምምድ ሳይሆን አዲስ ክብር በመፈለግ መላእክቶቹ ጌታ ሆይ እልፍ አላፍ መላእክት 24 ሰዓት ሲሰግዱልህ ሰግደው ቀና ባሉ ቁጥር አዲስ ክብር አይተው እንደሚደነቁ ጌታ ሆይ በእውነት አንተ አዲስ ነህና እንዳንለማመድህ ጠብቀን ጌታ ሆይ በኢየሱስ ስም ዛሬም አዲስ ክብር
እንዳለ ገብቶን እንድናመልክ እርዳን። ዛሬም አዲስ ቃል እንዳለ ገብቶን እንድንሰማ እርዳን። ዛሬም አዲስ መንፈስ እንዳለ ጌታ ሆይ ተገንዝበን እንድንጠጣ እንድንረካ እርዳን። አለማመኔን እርዳው እንዳለ ባሪያ በኢየሱስ ስም አለማመናችንን እርዳው። ሃሌሉያ። በአምልኳችን አንተ ክበር ጌታ ሆይ። በዝማሪያችን አንተ ክበር ጌታ ሆይ። በመስጠታችን አንተ ክበር። ከልባችን እንድንሰጥ እርዳን። አንተን በመስጠት እንድናከብር እርዳን። ምስጋናን በመሰዋት እንድናመልክ እርዳን። ከልቤ ሆነ ሃሌሉያ በእውነትና በመንፈስ የሚሰጥ ምስጋና አብ በእውነትና በመንፈስ የሚሰግዱለትን ይሻል ተብሎ እንደተጻፈ ዛሬ ጌታ ሆይ በእውነትና በመንፈስ እናመልክ ዘንድ እርዳን። ኦ ጌታ ሆይ እናመሰግናለን በመካከላችን ስላለ ህልውና መገኘት ስለሚሰማን ስም ይባረክ። ሃሌሉያ። ጌታ ይባረክ። ወገኖች በጌታ በኢየሱስ ስም በድጋሚ ሰላም እንላችኋለን። እንደምንሰነበታችሁ ሳምንታችሁ እንዴት ነበር? ኢየሱስ ክርስቶስ ትናንትና ዛሬ እስከ ዘላለም ያው ነው። ሃሌሉያ። ሆነን ይህን ዝማሬ እንዘምረዋለን። ሃሌሉያ ሃሌሉያ። ሽራ ባላ ባዳራ ያና ዳላ ባዶሮ ቦዶ ቦዶሮ ዮኖ ቦዶ ቦዲራ ዳላ ባስካና ማዲራ ባያ። ኦ መንፈስ ቅዱስ እናመልካለን እናመሰግናለን። ኦ
I'm not afraid.
ክብር ለጌታ ይሁን። እግዚአብሔር በዚህ መከራችን አለ፣ መገኘቱ አለ፣ ህልውናው አለ። እስቲ የሚሰማው ሰው ታላቅ ታላቅ ጨባ ለጌታ ክብር ሰይ ሃሌሉያ።
ተቀምጦ ሲፎክር አየሁት የኔ አይኑ ተከፍቶ ሲፎክር ሰምቼ ልቤ ሲረድብኝ ጌታ መንፈስ ቅዱስ እኔን ተናገረ የፉከራ ድምፁን ሰምተሽ ከምትፈሪ የተጻፈለትን ሂጂና አንብቢው ቅዱሱን መጽሐፍ ገልጬ ሳነበው የወንድሞች ከሳሽ ተጥሏል ነው ሚለው እጁ መጣ ጌታ መጣ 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 ሃሌሉያ ሰው ኢየሱስ ስም ይባረክ ወደ ዳሩ ደርሶ እንደ ተረጋጋ ብርድ ስለነበር እሳት የሞቀ ድንገት በእጁ ላይ በእባብ ተነደፈ ካንካውን አብጦ ይሞታል እያሉ እዚያው ይቀበራል ብለው ሲወያዩ በእርጋታ መንፈስ እባቡን አራግፉ ጌታን አገልግሏል ከፉኝ ተርፉ
God. Amen. Hallelujah. እግዚአብሔር በዛሬው በዚህ ቀን ይናገረናል። አሜን። ቃሉን ይልክልናል። ደግሞ መጽሐፍ ቅዱስ እንደሚል ቃሉን ላከ። አሜን። ቃሉን ላከ ፈወሳቸው። ከዛ ቀጥሎ ያለው ቃል ምን ይላል? ከመከራቸውም አዳናቸው። እግዚአብሔር መስከን። እግዚአብሔር ደስ የሚል አባት ነው። ከመከራ ያድናል። አሜን። እኛስ መከራ ስናስብ ወደ መከራ ከእግዚአብሔር ነው የሚል ያው ብዙ ነገር ሰምተና ቃልን ግን መከራ ከመከራ እግዚአብሔር ያድናል። እግዚአብሔር መልካም ነው፣ በመከራም ቀን መሸሸጊያም ነው። እግዚአብሔር መስከን። ምን ማለት ነው? መከራ ሰይጣን ነው ወደኛ ብዙ ነገሮችን የሚያመጣው፣ እግዚአብሔር ግን አዳኝ ነው። እግዚአብሔር መስከን። ከመከራቸውም አዳናቸው። እንዴት አዳናቸው? ቃሉን ልኮ አዳናቸው። ዛሬ ይልክልናል፣ ያድነንማል። እግዚአብሔር መስከን። ጸልየን እንጀምራለን። እግዚአብሔር አባት ሆይ እናመሰግናለን፣ እናከብራለን። በዚህ ቀን ደግሞ ቃል ስለሚላክ ስለምትናገረን እግዚአብሔር አባት ሆይ ቃል ስለሚመጣ ከጥፋትም ስለሚያድነን ስለሚፈውሰን እግዚአብሔር አባት ሆይ እናመሰግናለን። ቃልህ ስላለ እግዚአብሔር መንፈስ ቅዱስ ለእያንዳንዳችን ለልባችን እንድትናገረን ለዘላለም ተለውጠን እንድንቀርበ ኢየሱስ ስም ጸልያለን። አሜን። ሃሌሉያ። እግዚአብሔር ይመስገን። በኤፌሶን ምዕራፍ 6 ላይ ቁጥር 17 ላይ ደርሰናል። ቁጥር 17 ላይ ባለፈው እንዳልነው ግማሹን ፓርት የመዳን ራስ ቁርን አይተን ነበረ። ዛሬ በጣም ደስ የሚለው ኤፌሶን ኦልሞስት ዋናው ፓርት እየተገባደደ ነው እና በጣም የሚገርመው ትልቁን የሚወደው ቃል ያለው እዚህ ላይ ነው። ቁጥር 17 ላይ ሁለተኛው ፓርት ላይ ማለት ነው። እንደዚህ ይላል፣ የመዳን ራስ ቁር ይላል። እሱን አንሱ ብሎ ባለፈው አይተናል። ሁለተኛው ፓርት በመጽሐፍ ቅዱሳችሁ ላይ ምን ይላል? የመዳንን ራስ ቁር የመንፈስን ሰይፍ ያዙ፣ እርሱም የእግዚአብሔር ቃል ነው። እግዚአብሔር ይመስገን። የመንፈስን ሰይፍ ስለ ማንሳት ነው ዛሬ የምናወራው። ሃሌሉያ። የመንፈስን ምን አድርጉ ይላል? ሰይፍ ምን አድርጉ? ያዙ፣ አንሱ። ከላይ የእግዚአብሔርን ዕቃ ጦር ሁሉ አንሱ የሚለው አባባል እዚህ ጋር ምን ሰይፍን ያዙ ይላል። የእግዚአብሔር ሰው ማርቲን ሉተር በታሪክ ውስጥ የሚታወቀው የፕሮቴስታንት መስራች በ16ኛው ክፍለ ዘመን ይህንን ቃል ምን ብሎ ተናገረ? እግዚአብሔር ቃሉን አንሱ ሲለን ተቀባይ ብቻ ሳንሆን ቃሉን ይዘን ተዋጊዎች እንድንሆን እያሳሰበን ነው አለ። እግዚአብሔር ይመስገን። አሜን። ተቀባዮች ብቻ ሳንሆን ቃል ይዘን የምንሄድ ሰዎች ነን እኛም። ቃሉን አንሱ፣ ሰይፍን አንሱ። ብዙዎቻችን ሰይፍ ይዘን እናለቅሳለን። እግዚአብሔር ግን ሰይፍ ይዛችሁ ምን አድርጉን ያለው? ቁረጡ። ዛሬ ያ ነው የሚፈጸምብን። አሜን። ሃሌሉያ። ፕሬይዝ ጋድ። የመንፈስን ሰይፍ እርሱም የእግዚአብሔርን ቃል አንሱ። ይሄ እንግዲህ በአማርኛ ኦርደር ሲ ለዛሬ ሊሄድና ይሄ የመንፈስ ሰይፍ የሚለው አባባል አንደኛ ከመንፈስ ቅዱስ የሚሆነውን ከእግዚአብሔር መንፈስ የሆነውን ነው የሚያሳየ። ሁለተኛ ሰይፍ የሚለው አባባል በጳውሎስ በሚጽፍበት ዘመን የተለያዩ ሰይፎች ነበሩ። በጣም ከባድ የሆነ ሰይፍ ነበረ። እነዚያ ደግሞ በጣም ኋላ ቀር ባርባሪያንስ የሚባሉት በዛን ዘመን የሚጠቀሙበት ትልቅ ሰይፍ አለ። እሱን ለሁለት ተሸክመው ይመጡና ጠላቶቻቸውን ለመውጋት ይሞክራሉ። ሰይፉ ከመክበዱ የተነሳ ጠላቶቻቸውን መውጋት አይችልም። ሌላኛው አይነት ሰይፍ፣ ብዙ አይነት ሰይፎች አሉ፣ ቢያንስ 6-7 አይነት። ከእነሱ ውስጥ በአብዛኛው የሚያመሳስላቸው አንዱ ከባድ ነው፣ ሌላኛው ደግሞ አጭር ነው፣ ግን ደነዝ ነው። ማለት በአማርኛ ደነዝ ማለት ምን ማለት ነው? በስነ ስርዓት ስል አይደለም። እዚህ ጋ ግን ስል ያልሆነ ሻርፕ ያልሆነ ማለት ነው። እዚህ ጋ ግን ጳውሎስ የሚጠቀምበት ሰይፍ በሮማውያን ወታደር ውስጥ በአሁኑ ዘመን ልክ ሚሳኤልን ያክል ወይም ከዛ በላይ ቴክኖሎጂን የመጠቀም በጣም ዩኒክ የሆነ ሰይፍ እስከ 18 ኢንች የሚደርስ በጣም እንደዛኛው እንደ መጀመሪያው አይነት ሰይፍ በጣም ትልቅም አይደለም፣ እንደዛኛውም ስል ያልሆነ አይደለም። ይሄ በጣም ስል የሆነ የሮማውያን ወታደር ሰይፍ ነው ጳውሎስ የጠቀምበት። የእግዚአብሔር ቃል ምንድን ነው ያለው? ሰይፍ ነው። ሮማውያን ያንን ሰይፍ በመያዛቸው በሄዱበት ሁሉ አሸናፊዎች ናቸው። አሜን በሉ እስኪ። በሄዱበት ሁሉ ያሸንፉ ነበረ፣ ሮማውያን ከታጠቁት ሰይፍ የተነሳ። የእግዚአብሔር ቃል ሲናገር የእግዚአብሔርን ዕቃ ጦር ሁሉ አንሱ፣ ከዚያስ በሄዳችሁበት ሁሉ ታሸንፋላችሁ። አሜን በሉ እስኪ። ታውቃላችሁ ክርስትና አንዴ ወጣ አንዴ ወረድ፣ አንዴ በውጊያ መቁሰል አንዴ ምናምን እንዳልሆነ
መጽሐፍ ቅዱስ ሲናገር በስፍራ ሁሉ ድል በመንሳት የሚያዞረን አሜን በሉስኪ በየት ቦታ በስፍራ ሁሉ ሁለተኛ ቆሮንቶስ ምዕራፍ 2 ቁጥር 14 ላይ በስፍራ ሁሉ ድል በመንሳት የሚያዞረን ጌታ ይላል በስፍራ ሁሉ ድል ያዞረናል እግዚአብሔር ይመስገን ችግር ሲመጣ ሁሉንም ማሸነፍ እንችላለን እባብና ጊንጡን መርገጥ ትችላላችሁ አሜን የሰይፍ እንግዲህ ጳውሎስ የተቀመጠበት በጣም ስል የሆነው በዛን ዘመን በጣም ስፔሻላይዝድ የሆነው ሰይፍ ነው የሚያወራው በዕብራን ምዕራፍ 10 ምዕራፍ 4 ቁጥር 12 ላይ የእግዚአብሔር ቃል ሲናገር ምን ይላል የእግዚአብሔር ቃል ሕያው ነው ሁለት አፍ ካለው ሰይፍ ይልቅ የተሳለ ነው ሁለት አፍ ያለው ሰይፍ የሚገርመው ሁለት አፍ አፍ እንግዲህ አፍ የሚባለው በእነሱ አፍ እፎት አፍ ታቃላችሁ አፍ ብዙ አይነት የኛ አፍ አለ የጠመንጃ አፍ አለ አይደለ የሚተኩሰው እሱ አለ እንደገና የሰይፍ አፍ አለ አፉ የሰይፉ አፍ አንድ ብቻ ሳይሆን ሁለት ነው ማለት ምን ማለት ነው ሁለት አፍ ያለው ሰይፍ በዚህም ይቆርጣል አሜን በሉስኪ ብዙዎቻችን ሳንናገር እንግዲህ አፍ ምን ማለት እንደሆነ አፋችንን ስላልተናገርን በዝም ብለን ጌታ ይባረክ እንላለንኛ እግዚአብሔር ግን ብትናገሩበት የማትቆርጡት ነገር ያላም እያለን ነው አሜን በሉስኪ ይሄን አፋችሁን በጣም ማሰልጠን መቻል አለብን አሜን ዛሬ ስራችን የሚሆነው እሱ ነው እግዚአብሔር መስገን መናገር ስለተናገርኩ አይደለም ስለተናገርሽ አይደለም ተብላችኋል ስለተናገራችሁ ነው የሚሆነው አሜን በሉስኪ ስለምትናገሩ ነው የሚሆነው ስለምትናገሩ ዛሬ አፋችሁ ከዛሬ ጀምሮ በቃ ይንጣጣታል እግዚአብሔር መስገን አሜን በቃ ምንም እንደው እንዳታቆሙ ተደርጋችሁ ነው ከዚህ ቤት የምትወጡት እግዚአብሔር መስገን ደግሞም ስራ ይሰራል ይሄ በጣም ትልቅ ሚስጥር ያለው ነገር ነው የእግዚአብሔር ቃል በአፍ ስለሚሰራ ማለት ነው ሰይፍ ስለሆነ ማለት ነው ሁለት አፍ ካለው ሰይፍ ይልቅ የተሳለ ነው አጥንትን ጅማትን ቅልጥምን እስከሚወጋ ድረስ ይገባል ነፍስና መንፈስን ምን ያደርጋል ይለያል በጣም ይገርም ነገር ነው ከዚህ በፊት ተናግሬ እዚህ አቃለሁኝ ሰምታችሁኝ ከሆነ ይሄንን ቃል በዚህ ዘመን መጽሐፍ ቅዱስ ቢጻፍ ኖሮ ምን ሊመስል እንደሚችል የተጻፈ መጽሐፍ ቅዱስ አለ ዘ መሴጅ የሚባል ይሄ የመሴጅ መጽሐፍ ዘ መሴጅ የሚባለው መጽሐፍ ቅዱስ ይሄንን ቃል የዕብራን 4:14 ሲያስቀምጠው ይላል የእግዚአብሔር ቃል ልክ ዶክተሮች ወይም ሰርጀንስ ዶክተሮች ማለት ቀዶ ጥገና የሚያደርጉት ዶክተሮች እንደ ሚይዙት መቀስ ነው ይላል አሜን ባሉስኪ ብዙዎቻችሁ ስንቶቻችሁ ኦአር ሰርታችሁ እንደሆነ አላቅም እኔ ሰርቼ ስለማቅ ዶክተሮች የሚይዙትን መቀስ አይቼው አቃለሁ በመድር ላይ እንደዛ አይነት ስል ነገር የለም እኔ አይቼም አላቅም ምክንያቱም ሴል ከሴል የሚለይበት እኛ መቀስ ምናቀው የአበባ መቁረጫ የሳር መቁረጫ የዳቦ ቆሎ መቁረጫ ምታቋት እናንተ ያቺ ደነዛ ማለት ነው ዱቄት ሊጥ ብቻ የምትቆርጠው ነው የምታቋት ወይም ደግሞ እንግዲህ ክምት ካለ እዚህ በወረቀት የምንቀድበት ያኛው ግን ለመያዝ ራሱ ያስፈራራቸዋል በጣም ስል ነው ሻርፕ ነው እና በጣም በጥንቃቄ ነው የምንሰራው ያ በጣም አስቸጋሪ ማን ነው አስቸጋሪ የሆነው ነገር ከሰውነታችን ውስጥ ቲዩመሩን እየቆራረጠ በሽታውን እየቆራረጠ የሚያወጣው ያመቀስ ነው የእግዚአብሔር ቃል አጥንትን ጅማትን ቅልጥምን እስከሚወጋ ድረስ ይገባል አሜን በሉስኪ ለዚህ ነው ዛሬ በጤንነታችሁ ላይ ስታውጁት የእግዚአብሔርን ቃል በመገረፉ ቁስል ተፈውሻለሁ ስትሉ አጥንታችሁ ውስጥ ይገባል አሜን ባሉስኪ ለምንድን ነው የሚገባው ካላችሁ የእግዚአብሔር ቃል እኔ የነገርኳችሁ ቃል መንፈስና እውነት ነው እኔ የምነግራችሁ ቃል መንፈስና ህይወት ነው ቃል ሲነገር መንፈስ ነው መንፈስ ደግሞ የማይደርስበት ቦታ የለም እኔ የነገርኳችሁ ቃል መንፈስና ህይወት ነው አያችሁ ለዚህ ነው በጣም ጠንክረን የእግዚአብሔርን ቃል ማወጅ መቻል ያለብን እግዚአብሔር መጽሐፍ ቅዱስ ሲናገር በራእይ ላይ ሲናገር ይላል ሁለት አፍ ያለው ሰይፍ ከኢየሱስ ማለት ነው ሲወስለሱ ሲናገር ሁለት አፍ ያለው ሰይፍ ከአፉ ይወጣ ነበር ይላል ምድርን ይመታ ነበር ይላል ሃሌሉያ ምድርን እንዴት አድርጎ ነው የሚመታት ካላችሁ በእጁ አይደለም ይመታት በአፉ ቃል ይመታት ነበር ይላል በቃ መመታት የሚገባው ማለት ነው እንደውም ትንቢት ሲናገር በኢሳይያ እኔ በጣም በህይወቴ ከዱሮ ዘመን ጀምሮ ማውጆ አንድ ቃል አለ ለኔ ሲሰራልኛቸዋለሁ ገና ማሰራዋለሁ ኢሳይያስ 11 ላይ የእግዚአብሔር ቃል ሲናገር ስለ ጌታ ኢየሱስ ክርስቶስ ሲናገር ስለ ትንቢት ራሱ ሲጀምር ሲናገር ማለት ከእሴ ግንድ በትር ይወጣል
ከስሩም ቁጥቋጥ ያፈራል። በርሱ ላይ የእግዚአብሔርም የመፍራት መንፈስ፣ የጥበብ መንፈስ፣ የምክር መንፈስ፣ የኃይል መንፈስ ያርፍበታልና በአፉ በትር ምድርን ይመታል፣ በከንፈሩ እስትንፋስ ክፎችን ምን ያረጋል? ይገድላቸዋል ይላል። ሃሌሉያ አሜን። ክፎችን እንዴት አርጎ ነው የሚገላቸው? በአፉ በትር ምድርን ይመታል፣ በከንፈሩ እስትንፋስ ክፎችን ይገላቸዋል። ሃሌሉያ ደስ አይልም የእግዚአብሔር ቃል? እግዚአብሔር በጣም እንዲሰራባችሁ ከፈልጋችሁ በሞኝነት እግዚአብሔር የሚላችሁን ስሩ። እግዚአብሔር እንዴት ነበር እንዴት ነው መሰላችሁ የሚሰራው? በመጽሐፍ ቅዱስ አጠናን እንግዲህ እሚጎዳ የሚባል ነገር አባባል አለ። ያ ማለት ምን ማለት ነው? በእግዚአብሔር አምሳል ወይም ኢሜጅ ተፈጥረናል ማለት ነው። ልክ በእግዚአብሔር አምሳል ተፈጥረናል። እግዚአብሔር አምሳል ከተፈጠረን የምንሰራው ልክ እንደ እግዚአብሔር ነው ማለት ነው። ትልቁ የሚያሳየው እዛ ጋ እግዚአብሔር እንደሚሰራው ነው የምንሰራው። እግዚአብሔር በቃል ከሆነ የሚሰራው ልጆቹ በምንድን ነው የሚሰሩት? በቡጭ አይደለም የሚሰሩት፣ በምንድን ነው? በቃል ነው። አሜን። እግዚአብሔር በቃል ከሆነ ነገሮችን የሚያስተካክለው እኛም የምንሰራው እንዴት ነው? በቃል ነው የምናስተካክላቸው። የእግዚአብሔር ቃል ምን ያደርጋልና? ይሰራልና። እግዚአብሔር ሲፈጥር በቃሉ ሰማይና ምድርን ሰማይ ይሁን፣ አሜን፣ ምድር ይሁን፣ ውሃ ከውሃ ይለይ፣ ምድር ከምድር ቡቃያ ታብቅል፣ ውሆች በባህር ላይ ይዋኙ፣ አዕዋፋት በአየር ላይ ይብረሩ፣ ሰውም ደግሞ ይግዛ እያለ ቃልን ተናገረ። ከዚያስ? ያ ብቻ አይደለም፣ የእግዚአብሔር መንፈስ መጽሐፍ ቅዱስ ሲናገር እግዚአብሔር በመጀመሪያ ሰማይና ምድርን ፈጠረ። ምድርም ባዶ ነበረች፣ ኬኦቲክ ነበረች፣ ድብልቅልቋ ይወጣ ነበረ፣ በጣም የተበለሻሸች ነበረች፣ ጨለማ በጥልቁ ላይ ነበረ አለና እግዚአብሔርም የምድርን ቀውጢ የሆነ የተመሰቃቀለ ነገር አየ፣ ጨለማን አየና አለቀሰ ይላል። ምንድን ነው የሚለው? ብርሃን ይሁን አለ ይላል። አሜን፣ ሃሌሉያ አሜን። የተመሰቃቀለው ነገር ላይ እግዚአብሔር ቃልን ተናገረበት። ሃሌሉያ። ያ ብቻ አይደለም፣ የእግዚአብሔርን መንፈስ በውሃ ላይ ምን ያደርግ ነበረ? ይሰፍ ነበረ፣ ይረብብ ነበረ፣ ወይም ደግሞ ያቅፈው ነበረ። ምን እያደረገው? ሊያስተካክለው ማለት ነው። ብዙዎቻችን ዛሬ የምንማረው አንድ ነገር አለ። በመንፈስ ቅዱስ ሆነን ነገሮቻችን ላይ እየሰፈፍን የእግዚአብሔር ቃልን ስንናገር ይሰራሉ። አሜን። እግዚአብሔር በመልካችን እንደ ምሳሌያችን እንፍጠር ያለው በመልካችን እንደ ምሳሌያችን ማለት ምን ማለት ነው? ልክ እሱ እንደ የሚያደርገው ነው የምንሰራው። እኛ ሌላ አሰራር የለንም። ኢየሱስ በምድር ላይ ሲያደርግ ያዩትን ነው ሐዋርያት ያደረጉት። አሜን። በመጽሐፍ ቅዱሳዊ የምናየው ሁሉም ነገር የተሰራው በእምነት ነው። እምነትን ደግሞ ከእግዚአብሔር ነው የተካፈል ነው። ሃሌሉያ። ለዚህ ነው አፋችን በጣም መሰልጠን መቻል ያለበት። ሌላው ዳዊት ሲናገር በመዝሙር 149 ላይ ሲናገር ይላል ሃሌሉያ ብሎ ካለ በኋላ ስለ ቅዱሳን ይናገራል። ቅዱሳን በምንጣፋቸው ላይ ምን ያደርጋሉ? ሐሴት ያደርጋሉ። ሁለት አፍ ያለው ሰይፍ በጉረሯቸው ነው። ለምን ሲባል ቅዱሳን የሆነበት ምክንያት ለምንድን ነው ይናል? በአለቆቻቸውን በሰንሰለት ነገስታቶቻቸውን በግር ብረት ያስሩ ዘንድ የተጻፈውንም ፍርድ ያደርጉባቸው ዘንድ። ይቺ ለቅዱሳን ክብር ናት። ሃሌሉያ ፕራይዝ ጋድ። ይሄ የእግዚአብሔር ቃል የሚገርማችሁ ከቅዱሳን አንደበት የሚወጣው ቃል ነገስታቶቻቸውን ያስራቸዋል። ሃሌሉያ ሲያመሰግኑ ሲናገሩ አለቆቻቸውን በግር ብረት ደስ አይልም? በግር ብረት እኮ ነው አለቆቻችሁን የምታስሯቸው። አለቆቻቸውን የግር ብረት አይታችሁ አታውቁም? ችግሩ አልገባችሁም? የግር ብረት የሚባለው እብድ የሚታሰርበት ታውቃላችሁ? በቃ አልቻል ያለ በምድር ላይ አስቸጋሪ ሰው ሲያጋጥም በግር ብረት ያስገቡለታል፣ እንዳይንቀሳቀስ ማለት ነው። እንግዲህ ዛሬ ይሄ ስልጣን እያላችሁ ካለቀሳችሁ ምን ይደረጋል? እንግዲህ እግዚአብሔር ምን ያርጋችሁ? ሄዳችሁ በእግር ብረት አለቆቻቸው በሰንሰለት ሰንሰለት እንዳይበጠስ አድርጋችሁ ማለት ነው። ሃሌሉያ አሜን። በህይወታችሁ ችግር የሚያመጣ ነገር ካለ አለቆቻቸውን በግር ብረት ነገስታቶቻቸውን በሰንሰለት ያስሩ ዘንድ ይችለ ቅዱሳን ምንድን ናት? ክብር ናት። ሃሌሉያ የተጻፈውን ፍርድ ያደርጉባቸው ዘንድ ይላል፣ ወይም ሰንተንስ ይሰሩባቸው ዘንድ ማለት ነው። ሰንተንስ ማለት ምንድን ገብታችኋል?
ሙት ካሏችሁት ሚሞትበት ማለት ነው። ፍርድ ቤት በሚ ፈረድበት ማለት ነው። ሰንተንስ ማለት ልክ ዳኛው 10 አመት ካለ አለቀ። ምንም ማን ይግባኝ በሌለው ፍርድ የሚፈርድባችሁ ካፈተኛው ዘ ሱፕሪም ኮርት የመጨረሻውን ፍርድ ይሰጣል። በህይወታችሁ ላይ እናንተ በእግዚአብሔር ቃል ላይ የመጨረሻውን ፍርድ ትሰጣላችሁ። እንዴት? ሰይጣን ሲመጣ አትገባም እኔ ቤት እግዚአብሔር ይመስገን አትገባትም ውጣ ከቤቴ በጌታ በኢየሱስም ከጤንነቴ ላይ ውጣ ሃሌሉያ ይሄ ማለት ነው ውጣ ይሄ የእግዚአብሔር ቃል በህይወታችን እንዲሰራ ያደርጋል ሰይፋችሁን አንሱ ሃሌሉያ ሰይፍ ሁለት አፍ ያለው ሰይፍ ከኢየሱስ አንደበት እንደሚወጣ ድል ለነሳው ይላል መጽሐፍ ቅዱስ ራእይ ምዕራፍ 2 ላይ ያኛው ስለ ኢየሱስ ምዕራፍ 19 ላይ እንደዛ ካለ በኋላ ምዕራፍ 2 ላይ ይላል ድል ለነሳው ሁለት አፍ ያለው ሰይፍ እሰጣዋለሁ ይላል እግዚአብሔር ነምብሯን የሚሸልማችሁ ነገር ነው ታቃላችሁ ቃሉን ይሰጣችኋል ቃል ይልክላችኋል ቃሉ ከላከላችሁ አለቀ ሁሉም በምድር ላይ ያሉ ታላላቅ ነገሮች የተሰሩት በቃሉ ስለሆነ ማለት ነው ሙሴ ከኋላው የፈርዖን ሰራዊት ያባረረው ከአስር ተአምር በኋላ ደና አረፍኩኝ ውሽ ኡፎይ ብሎ ከጨረሰ በኋላ የቀይ ባህር አጠገብ ሲደርስ ተከትሎት መጣጣላቱ ከፊቱ ደግሞ ቀይ ባህር አለ አለቀሰ ይላል አይደል መጽሐፍ ቅዱስ ነገር ሙሴም አለቀሰ እግዚአብሔርም አብሮ አለቀሰ ነው እንደሚለው ምን አለው ይላል በጅ ያስቀው ምንድነው ሃሌሉያ ይሄ ደስታ ይሄ ነው ቃል ማለት ልክ የሆነ ችግር ውስጥ በገባችሁ እግዚአብሔር እጅህ ላይ ምን አለ ይላችኋል ምን ላርገው ሲለው እጅን ዘርጋው ሃሌሉያ እጁን ዘረጋ ባህሩን ተከፈለ ከዛ መልሶ ህዝቡ ተሻገረ ከዛ መልሶ ዘረጋ ፈርዖንም ሰጠመ የእግዚአብሔር ቃል እንደዚህ ነው የሚመጣላችሁ ሰይፋችሁን አንሱ ያለበት ጳውሎስ ማለት ነው የተነገረላችሁ የተጻፈላችሁ ቃል እንደዛ ማለት ነው በዚህ ቦታ ላይ በነገራችን ላይ ያው በጣም ሰፊ ስለሆነ ከዚህ በፊትም አንዳንድ የሰምታችሁ ሊሆን ይችላል ጳውሎስ ሲናገር ሁለተኛው ፓርት ላይ ስለ ሰይፍስ ያወራው ስለሆነ ማለት ነው ሰይፉ የእግዚአብሔር ቃል ነው ብያለሁ የእግዚአብሔር ቃል የሚለው አባባል እዚ ኤፌሶን ምዕራፍ 6 17 ላይ ምን ይላል እርሱም የእግዚአብሔር ቃል ነው ማለትም ከመንፈስ ቅዱስ የሚመጣ የመንፈስን ሰይፍ አንሱ አይደል ያለው እርሱም የእግዚአብሔር ቃል ነው የእግዚአብሔር ቃል ማለት በዚህ ቦታ ላይ ረማ ማለት በመጽሐፍ ቅዱስ ውስጥ በአብዛኛው 3 ቃሎች አሉ በብሉይ ኪዳን ዳዋር ማለት በዕብራይስጥ ቃል የተነገረ ቃል የተገለጸ ሐሳብ ማለት ነው በአዲስ ኪዳን 2 ቃላቶች አሉ ያው በግሪክ ከዛ በፊት በድሮ በታሪካቸው ውስጥ የሚያለ ነው ሎጎስ እና ረማ እንግዲህ ብዙ ጊዜ ድሮ ሌጎስ እና ሬማ ብለው አስተምሯል ምናልባት እንግዲህ የፕሮናንሴሽን ችግር ይሁን የለመዱት አላቅም ሎጎስ እና LOGOS እና ረማ ማለት REMA ወደ እንግሊዝኛ ሲመለስ ማለት ነው ሁለቱ በ አዲስ ኪዳን የተጠቀመባቸው ቃላቶች ናቸው ቃል የሚለውን ቃል ለመግለጽ ሎጎስ የሚለው አባባል እና ሬማ የሚለው አባባል ሁለቱም አብሮ ኦ አንዳንዴ ተመሳሳይ ትርጉም አላቸው በአብዛኛው ግን ሎጎስ የሚለው የተጻፈውን እኛ አሁን በመጽሐፍ ቅዱስ ያለውን የተገለጸውን የእግዚአብሔርን ሐሳብ ማለት ነው በአጠቃላይ በመጽሐፍ ቅዱስ የተገለጸው የእግዚአብሔር ሕግ የተሰበከልን የተገለጸልን በአብዛኛው እሱ ምን ይባላል ሎጎስ በሚል ተጠቅሷል ረማ ማለት ደግሞ ስፔሲፊክ በሆነ ቦታ ላይ በአብዛኛው ኢቭን ዶ ሁለቱም ተመሳሳይ አንዳንድ ተመሳሳይ ትርጉም ቢኖራቸውም በአብዛኛው ግን ስፔሲፊክሊ ረማ የሚለው ቃል ለአንድ ነገር ለተወሰነ ጊዜ በተወሰነ ቦታ ላይ የተነገረን ወይም የሚነገረን ቃል የሚያሳይ ነው ስለዚህ እዚህ ቦታ ላይ ጳውሎስ የመንፈስ ሰይፍን አንሱ ሲል መጽሐፍ ቅዱሳችሁን ብድግ አድርጉ ማለት አይደለም ወይም ድሮ እንደምናደርገው በትራሳችሁ ስር መጽሐፍ ቅዱስን አድርጉ ማለትም አይደለም ረማ የሆነውን የእግዚአብሔርን ቃል አንሱ ምን ማለት ነው ረማ ማለት አሁን በነገርኳችሁ ኮንቴክስት ማለት ነው ችግር ውስጥ ሲገጥማችሁ እግዚአብሔር ለዛ ሁኔታ ለሚያስፈልጋችሁ ትክክለኛ ሆነውን ቃል ይልክላችኋል አሜን እግዚአብሔር በእውነት ይገርማቸዋል ስለዚህ በጣም አንድ በጣም በድፍረት የምናገር ምንድነው የእግዚአብሔር ቃል የማይዳስሰው ችግር የለም አሜን የእግዚአብሔር ቃል ከዘፍጥረት እስከ ራእይ ማጥናት የመጀመሪያው ስራችን ነው እሱ የእግዚአብሔር ሐሳብ ስለተገለጠበት
በጣም ትክክለኛ አካሄድ ነው። ማጥናት አለብን። ከማጥናት ቀጥሎ ማሰላሰል አለብን። ሁሉ ጊዜ ማለት ነው በመንፈስ ቅዱስ እያሰላሰልን እያጠናን። ነገር ግን ለምሳሌ አሞን ከሆነ ከዘፍጥረት እስከ ዕዝራ ያለው መጽሐፍ ሁሉም አይደለም የሚፈውሰን፣ ወይም መጽሐፉን ስለያዝነው አይደለም የሚፈውሰን። አሞን ከሆነ ስለ ህመማችን የሚናገር የእግዚአብሔር ቃል መጽሐፍ ቅዱስ ውስጥ ሞልቷል። ለምሳሌ እኔ ወደ 2000 የሚጠጋ ጥቅስ አለኝ ስለ ጤንነት የጻፍኩት። ከማንም በአብዛኛው ምችን ባልማረውም እስካሁን 40 ጥቅስ የጻፈ ሰው አውቃለሁ። እኔ ግን ወደ 2000 ይጠጋሉ ሳያቸው ስቆጥራቸው ማለት ነው። እንዴት አድርገህ ቆጠርካቸው ተትዩ የደብተሬ ላይ ቁጥሮች እንትኑ ላይኑን ቆጠርኩትና ወደ 20 የሚጠጋ ፔጅ አለ መሰለኝ። እንዴት ሆነ ካላችሁ፣ እንዴት መጣ ይሄ ሁሉ አለ ካላችሁ፣ ለምሳሌ አንዱ ልንገራችሁ። አንዴ እግዚአብሔር በጣም ድካም ሲሰማኝ ህመም ሲሰማኝ፣ ከዛ ውስጥ አንድ ቀን በጣም ወደ ልቤ የሆነ ቃል መጣ። ምን የሚል ቃል ነው? አንተ አለት ነህ የሚል ቃል መጣልኝ። አሜን በሉ እስኪ። ሃሌሉያ። በቃ ልክ እንደ እንትን አሳበደ ነው የምላችሁ። የእግዚአብሔር ቃል ልክ በመንፈስ ቅዱስ ይመጣል። አንተ አለት ነህ አይደለም የሚለኝ። አለት ከሆንኩኝ በሽታ አታክ አታረገኝም። እኔ አለት ነኛ። እኔን አታክ የማድረግ ስልጣን የለህም። እፈጭሃለሁ። ሃሌሉያ። ፈጨሁት። አጨብጭቧ ለዚህ ፕሬዝ ጋድ። የእግዚአብሔር ቃል እንደዛ ነው የሚሰራ። ይገርማቸው የቱን እንደሚልክላችሁ አታውቁም። አለት ነህ ጴጥሮስ። ለጴጥሮስ ይህን ቃል የተናገረው ማቴዎስ 16 ላይ በነገራችን ላይ ስለ ቤተ ክርስቲያን እየተናገረው፣ በዚህ በተናገርከው ቃል ላይ ቤተ ክርስቲያን እንሰራለሁ ብትነበር አንተ አለት ነህ ብሎ ተናገረው። እና ስለ አለት መጽሐፍ ቅዱስ የሚላል ካላችሁ አለት ይፈጫል ይላል። ጌታ ኢየሱስ ክርስቶስ አለት ነው። ታውቃላችሁ፣ አለት ነው። ከተራራው ተፈንቅሎ አንድ አለት መጣ ይላል የዳንኤል መጽሐፍ ላይ። ያ ተራራ ተፈንቅሎ የመጣው ድንጋይ የብረቱን መንግስት፣ የሸክላውን መንግስት፣ የነሐሱን መንግስት ምን አደረጋቸው ይላል? ፈጫቸው። ኢየሱስ ሲናገር እንደውም ምን አለ? አለቱ የሚወድቅበት ይፈጫል አለ። ሃሌሉያ። እግዚአብሔር እንደዚህ ነው የሚልክላችሁ። ይሄ ሲልክላችሁ ታዲያ ማንም ኮንቪንስ አያረጋችሁም። አይ መቼም ይሄ ነገር ይሄን በሽታ ሊገል ነው አይላችሁም። አይገለኝም፣ እፈጨዋለሁ። ኢየሱስ ጌታ ነው። አሜን። እፈጨዋለሁ። ለምን እግዚአብሔር ማምላችሁ እንደዚህ ነው። ሰይፍ ማለት ይሄ ነው። እፈጨዋለሁ። ምንም ማንም ሊያሳምናችሁ በማይችል መልኩ እግዚአብሔር ያሳምናችኋል። እንደ እብድ አድርጎ ተፈጨዋለሁ ይላል። ችግሩ ተራራ ያክላል ሲል እፈጨዋለሁ ያስብልሃል። ሃሌሉያ። ይሄ ማለት ነው። ወይም በአብዛኛው ደግሞ እግዚአብሔር ራሱ ቀጥታ በመገረፉ ቁስል ተፈውሻለሁ። በቃ ይመጣል። ይሄ ድሮ በምታውቁት መልክ አይደለም ይመጣላችሁ። የመንፈስ ሰይፍ ስለሆነ በመንፈስ ቅዱስ በቃ በልባችሁ አጥንታችሁ ውስጥ ነው የሚገባው። በቃ ይገባል አይደል? ያለው የቅድሙ ቃል ይገባል። አጥንት ውስጥ እኮ ነው የሚገባው። ብዙ ጊዜ እኛ የለመድነው ትራዲሽን ባህል ስለሆነ እየተለሳለሰ እንደ አዝማሪ ምናምን እናዘማምረዋለን እና አይሰራም። እንደሱ አይደለም። የእግዚአብሔር ቃል ሰይፍ ነው። አሜን ሃሌሉያ። ሰይፍ ስለሆነ ይሰራል። ስለሚሰራ ማለት ነው። የማይፈጨው ነገር የለም። ያ ብቻ አይደለም። ኢየሱስ ጌታ ነው። ስለፈለጋችሁት አንድ ጊዜ የእግዚአብሔር ሰው ዴቪድ ዮንግቾ የሚባሉ ዴቪድ ዮንግቾ አሁንም አሉ በህይወት። በዓለም ላይ አንደኛውን ቤተ ክርስቲያን በህዝብ ቁጥር ያላቸው ወደ 1 ሚሊዮን የሚጠጋ አባል ያላቸው ሰው ናቸው። በጣም ብዙ ቤተ ክርስቲያን ያላቸው ሰው ናቸው። እኚህ ሰውዬ በሳውዝ ኮሪያ ማለት በደቡብ ኮሪያ የሚገርመው አባሎቻቸው ትንሽ ነበሩ። በአሮጌ ድንኳን አሜሪካኖች በጦርነት ጊዜ ኖርዝ እና ሳውዝ ኮሪያ በጦርነት በነበሩበት ጊዜ እዛ ስለነበሩ አሮጌ ድንኳንን እዛ ጥለው በመጡት በአሮጌ ድንኳን ውስጥ ነው የሚያመልኩት። 5 ሰዎች ሆነው በዓለም ላይ አንደኛውም ቤተክርስቲያን እንሰራለን ይላሉ። ለምን ሲባል አይቼዋለሁ ይላሉ። በዛች ውስጥ ሆነው ማለት ነው። እና ከዚያ የመጀመሪያ 5 ሰዎች ነበሩ። ከዛ እንደምንም 300 ሆኑ። ከዛ 1000 ሆኑ። ከዛ 3000 ሆኑ። ከዛ 5000 ሆኑ። ከዛ 6000 ሆኑ። ከዛ 10000 ሆኑና በቃኝ አልኩኛሉ። በቃ ከዚህ በኋላም አልችለውም ብዬ በቃ ትልቅ ሆኛለሁ ብዬ አበቃሁ አልኩኛሉ። ከዚያ አንድ ጊዜ አውስትራሊያ ሀገር ሆኜ ሆቴል ውስጥ በነበርኩበት ሰዓት የሆነ ስትራይክ ነበረ። የአየር መንገዱ ሰራተኞች አመፅ አካሂደው ፍላይት ዘገየው ብዙ ቀን መሄድ አልተቻለም። ከዛ ሆቴል ውስጥ ሆኜ ስጸልይ ያሉ በድንገት እግዚአብሔር አንድ ቃል ሰጠኝ አሉ። ምን የሚል? አንቺ መካን ሆይ ዘምሪ፣ እልል በይና ጩሂ። ባልካላት ይልቅ የፈቱይቱ ልጆች በስተዋል፣ በቀኝና በግራ ትስፋፊያለሽ። ድንኳንሽን አስፌ፣ መጋረጃዎችም ይዘርጉ።
ዘርሽም ያዛብን ከተማ ሁሉ መኖሪያ ያደርጋል። አትፍሬምና አትፍሬ አትዋረጅምና አትደንግጪ። ሃሌሉያ ፕሬዝ ጋድ። ቃሉ በቃ እንደዚህ ማይጣል። ብዙ ጊዜ ይቃለኔ ይመጣልኛል እና እንደዚህ ያለኛሉ በቃ እግዚአብሔር በቃ የዛ ቀን መጣሉ ከዚያ ድንኳንሽን አስፊ አይደል ያለኝ ያላቸው በቃ አሉ። ካስርሽ ተነስተው 100,000 አልኩኛሉ። ፕሬዝ ጋድ 300,000 500,000 700,000 750,000 ስንደርሳሉ። ውይ አሁንስ በዛና እስኪ ዝም ብለ ቁጥር ከመንጨምር ቸርችንና አባዛ ብለን ብራንች ስናረጋለው ብራንቹ ራሹ 20,000 30,000 ምናምን ሺ ይሄደ መጣሉ። እንዴት መጣ? ቃል ነው የሚሰራው እንደዚህ። ይሄ ማለት ነው መዋጋት ማለት። አሜን። እግዚአብሔር በመጽሐፍ ቅዱስ ውስጥ ያለውን ቃል ለእናንተ ለግላችሁ ይሰጣችኋል። ለግላችሁ ነው የሚሰጣችሁ። ያ የተጻፈው ቃል ለዚህ ነው ባይብል የምትወዱት። ባይብል በባህል ስለተለመደልን ዝም ብለው ያስተማሩን ሰዎች በቅዳሴ መልክ ቅድም ባልኳችሁ ለለለ ብለው ስለነገሩን ምንም እንዳይሰራ በማመንበብ ብቻ ነው። የእግዚአብሔር ቃል ይሰራል። ሃሌሉያ። እግዚአብሔር ቃል በጣም ነው የሚሰራው። ይገርማችኋል። ይሄንኑ ዘሴም ቃል እዚህ ሀገር ያለች ግሎሪያ ኮፕላንድ የምትባል የእግዚአብሔር ሴት በጣም በድህነት ነበር የሚኖሩት። በጣም በድህነት በሚኖሩበት ጊዜ ተጋብተው እንኳን እናትና አባቷ ቤት ይሄዱና ድንች ይሰጧቸዋል። ከዚያ ይሄዳሉ ወደ ቤታቸው። ቁርስ ድንች፣ ምሳ ድንች፣ ራት ድንች። ይህን እየበሉ ያደጉ ሰዎች ናቸው። እና አንድ ቀን እግዚአብሔር ይህን ቀን ይህን ነገርኳችሁን ቀን እነሆ ድንኳንሽን አስፊ፣ መጋረጃዎችም ይዘርጉ፣ በቀኝና በግራ ተስፋፊያለሽ። ሃሌሉያ። ዘርሽም የፈረሰውን ከተማ ሁሉ መኖሪያ ያደርገዋል። እግዚአብሔር ይህንን ቃል ሲሰጣት በቃ በቢሽ ዳር ያለ በተራራ ላይ ያለ በሐይቅ ላይ ያለ ቤት ነው ድሪም ማረገው አለች። በቃ እንግዲህ ድንኳንሽን አስፊ አይደል የተባለው? ለምን ትቆጥቢያለሽ? ከዛ ሃሌሉያ እግዚአብሔር ሰጣት። አሜን በሉ እስኪ። እንዴት ሰጣት ካላችሁ፣ ይሄ እሷ እንደዚህ ድሪም ታረጋለች። በቃ ሰው ሁሉ ከሜዳ ከማታውቀው ሀገር ሁሉ መጥቶ ለግሎሪያ ቤት መስሪያ እግዚአብሔር ተናግሮኛል ይላል። ሃሌሉያ አሜን። እንደዚህ እንዴት ነው የሚሰራው ካላችሁ፣ የእግዚአብሔር ቃል እንደዚህ ነው የሚሰራው በህይወታችሁ። በጣም ይገርማችሁ፣ እንደዚህ ነው የሚሰራላችሁ። ለዚህ ነው እግዚአብሔር ቃሉን እንድናምነው ቃሉን እንድናሰራው የሚፈልገው። ምክንያቱም ቃሉ ስለሚሰራ ማለት ነው። ቃሉ ባህል አይደለም። ቃሉ ዝም ብሎ ቴዎሎጂካልን ዝም ብሎ እንዲህ ይላል እንድንለውም አይደለም፣ እንድናሰራው ነው። እኔ ከድሮ ጀምሮ አንድ በጨር የእግዚአብሔር ቃል በመንፈስ ሲመጣላችሁ አትረሱትም። በቃ በህይወታችሁም ደግሞ ይሰራል። በጣም በመጀመሪያ 1987 በኢትዮጵያ አቆጣጠር የመጣችልኝ ቃል አልረሳትም። የመጀመሪያ የመግቢያ እንደዚህ አይነት ነገር ስለማመድ በጣም ነው ችግሩ ብዙ ስለሆነ መቼም ቆጥቤ በትንሹ ልንገራችሁ። በጣም ብዙ ችግር ስለገጠመኝና ከዚያ ያንን ችግር እንዲወገድ የሚረዱኝ ሰዎች አገኘው። ከዛ እነዛ ሰዎች ማአት ነገር የምፈልገውን በሙሉ ነው የሚያደርጉልኝ። እና ያንን ቤት እኛ የምንለው እኔ የምለው መና ዘነበ ነው የምለው። እና የመና ቤት ነው የምለው ያንን ቤት። እና ያ የመና ቤት ቆይ ለብዙ ወራት ሲዘንብ ማርና ወተት ሲያፈስ ቆየና መጨረሻ ላይ በድንገት ሰፈር ቀየርን። እና በጣም ይገርማል፣ መናው ከየት ይመጣል? የሁሉ ችግር እያለ ማልኩኝ። በእውነት ለመናገር በጣም ብዙ ነገር ስለገጠመኝ ማለት ነው። እና አዝኜ በጣም እግዚአብሔር ይሄ የመናው ቤት ቀረ፣ እንግዲህ የሁሉ ችግር እንደገና ሊመለስ ነው ብዬ ሳስብ እና ሳዝን ግን አልኩኝ የእግዚአብሔር ቃል ሶሉሽን አለው አልኩኝ። እና ማንሰላሰል ጀመርኩኝ። በጣም ባይብልን በጣም ነበር የማነበው። በቀን 70 ምዕራፍ 60 ምዕራፍ በጣም ነው የማነበው። ተንበርክኬ ነው የማነበው። ከዛ የተስፋ የጋቢ ሰው መዝሙር አለ፣ እሱ ይከፈታል፣ በእሱ ይነበባል ባይብሉ። በቃ ለወራት በአመት ሁለቴ ሶስቴ አራቴ ነው ባይብሉን የምጨርሰው። በአንድ ጊዜ ነው ዘፍጥረት እጀምራለሁ፣ ዘጸአት እጨርሳለሁ። በአንድ ቀን ቁጭ ብዬ ከጠዋት እስከ ማታ ድረስ ሊሆን ይችላል የማነበው፣ ሌሊት ተነሱ ማንበብ እና የዛን ቀን ታዲያ አንድ ቃል መጣልኝ ወደ ልቤ። ምን የሚል ቃል ነው የመጣልኝ? መናውም ባቆመ ቀን የእስራኤል ልጆች የምድሪቱን ፍሬ በሉ ይላል። ሃሌሉያ አሜን። በቃ ሃሌሉያ። በቃ የምድሪቱ ፍሬ በቃ ወደን ይመጣልኩኝ ቃሉ መጥቷላ። በቃ መጣ።
የሚገርማችሁ ምንም በምድር ላይ ማላቃቸው ሰዎች መጧ የምድሪቱ ፍሬ በቃ በሄድኩበት ቦታ ሁሉ ምድር ሁሉ ፍሬዋን መስጠት ጀመረች ማለት ነው። ከምን የተነሳ? ከቃሉ የተነሳ። እስቲ ለእግዚአብሔር ክብር አጨውጩ። ሃሌሉያ ሃሌሉያ። የእግዚአብሔር ቃል ስለሚሰራ ማለት ነው። ልጨምርላችሁ፣ አንድ ጊዜ ደግሞ በጣም ታመምኩኝ ሲበዛ እና በሽታ መቼም የሚያስፈራራችሁ ነገር ሞታችሁ ቀለጣችሁ መፍትሄ የለውም መድኃኒት የለውም ነው ሁሌ። እና ይሄ ነገር ለብዙ ጊዜ ቆየ እና በዛን ጊዜ ደግሞ ስለፈውስ ማጥናት የጀመርኩበት ጊዜ ነበረ። እና የእግዚአብሔር ቃል መፍትሄ አለው ለእኔ፣ እግዚአብሔር የሚሰጠኝ የሚልክልኝ ቃል አለ መፍትሄ አለው ብዬ የእግዚአብሔር ቃል ውስጥ ገባሁ። ሳጠና አንድ ቀን የሆነ መጽሐፍ እያነበብኩኝ ሮሜ ምዕራፍ 8 ቁጥር 11 ይጠቅሳል። ቃሉ ላይ ምን ይላል? ኢየሱስ ክርስቶስን ከሙታን ያስነሳው የእግዚአብሔር መንፈስ በውስጣችሁ ስላለ ለሚሞተው ሰውነታችሁ ሕይወትን ይሰጠዋል ይላል። ሄድኩኝና ባይብልን አነበብኩት። ምን ይላል? ኢየሱስን ከሙታን ያስነሳው የእግዚአብሔር መንፈስ በውስጣችሁ ቢኖር ወይም ስላለ ማለቱ ነው ለሚሞተው ሰውነታችሁ ሕይወትን ይሰጠዋል ይላል። እኔ ታመሜ መንገድ ላይ ወድቄያለሁ። ትዝ ካላችሁ የኢትዮጵያ ባቡር አይቆምም፣ ስቴሽን የለውም። እየነፋ ከቃሊቲ ወይም ከድሬዳዋ ከናዝሬት የሚመጣው ባቡር በጎተራ ነው የሚያልፈው ወደ ለጋር ለመምጣት እና ዝም ብሎ እየነፋ ነው የሚሄደው። እኔ አንድ ጊዜ ባቡር ሀዲድ ላይ ወድቄ ባቡር እየነፋ እንደምንም ተንፏቀቄ ወጣሁ፣ ታመሜ ማለት ነው። የዛን ቀን እዛው ባቡር ጋር እያለሁኝ ማለት ነው፣ በዛ መንገድ ነበር ሃይስኩል የሚሄደው። እኔ ድሪሚ ዩኒቨርሲቲ መግባት ነው፣ በጣም ጎበዝ ነኝ፣ አንደኛ ነው የምወጣው ሁል ጊዜ እና የዛን ቀን ይሄ ህመም በሚመጣ ጊዜ የእግዚአብሔር ቃል ልክ ኢየሱስ ክርስቶስን ከሙታን ያስነሳው የእግዚአብሔር መንፈስ በውስጤ አለ አይደለ የሚለው በቃ በውስጤ ብርሃን ቡ ጉብሎ ወጣ። አሜን በሉ እስኪ። ምን እንዳረኩት ታውቃላችሁ? ያ ቃል በውስጤ ሲመጣ በድንገት ልብሴን ሁለንተናዬን በቃ አንተ በሽታ ለአንዴና ለመጨረሻ ጊዜ አራግፍሃለሁ በጌታ በኢየሱስም ማራገፍ ጀመርኩኝ። አሜን። እርግፍ ተራግፎ 30 ምናምን ዓመት ቅርጥ አለ። ሃሌሉያ! ኢየሱስ ጌታ ነው። ይሄ ነው የሚሰራው። የእግዚአብሔር ቃል የሚሰራ ነው። ስፔሲፊክሊ ለሚፈልጉት ነገር ይሰራል፣ ይልክላቸዋል። እግዚአብሔር ስለሚሰራ ማለት ነው። ቃሉን አንሱ፣ ሰይፍ አንሱ ሲል የሚያሸንፋችሁ ሰይጣን በምድር ላይ የለም። ለምን ሲባል ሰይጣን ኦልሬዲ ተሸንፏል። ጳውሎስም የኤፌሶን ላይ የጻፈላችሁ በሙሉ ይሄ ነው። እናንተ አንሱት። ከዚህ በላይ ትዝ ካላችሁ ወጣ ብዬ የቁጥር 10 11 12 ላይ ምን ይላል? አና ላምባኖ አና ላምባኖ የሚል ቃል ነገር ተናግሬ ነበር እዚህ ቦታ ላይ። ምን ማለት ነው? አጥብቆ የመያዝ ኃይል ማለት ነው። በቃ እንቃርጎ መያዝ ማለት ነው። ፈውሳችሁን እንቃርጋችሁ መያዝ። አያስለቅቃችሁ ስሜታችሁ። በድርኩተር የተነገረው ስሜታችሁ የሚወጋችሁ ነገር አያስለቅቃችሁም። እንዴት ሲባል ይሄኛው ቃል ከሱ የበለጠ ኃይል አለው በእናንተ ላይ። ቅድም እንደተዘመረው ማለት ነው ጳውሎስ እባብ በነደፈችውና በተጣበቀች ጊዜ እባብ እዛ ቦታ ላይ በትክክለኛው ቢገባን ምን ማለት ነው? እባቡ ተሮጦ ወይም ደግሞ ተወርውሮ ነው ሰውነቱ ውስጥ የገባው እና ጳውሎስ መንጭቆ ወደ እሳት ወረወረው ይላል። ሃሌሉያ! ዛሬ የምንወረውረው ነገር አለ። አሜን። በጌታ በኢየሱስ በሽታን እንወረውረዋለን። ድህነትን እንወረውረዋለን። ኢየሱስ ጌታ ነው። እኛ ጋር ምን ይሰራል? ሃሌሉያ! ምን ይሰራል ታውቃላችሁ? ዝም ብለን እናድበሰብሰዋለን። ቢሆንም ባይሆንልኝም ማን ነው? ቢሆንልኝም ባይሆንልኝም የት ጋር ያነበባችሁት? ይሄ ሬማ ነው። ቢሆንልኝም ባይሆንልኝም የሚል ቃል የለም። የት ጋር ያለው? ቢሆንልኝም ባይሆንልኝም አይደለም፣ ይሆንልኛል። ጌታ ይባረክ። ለምን ስትሉኝ ጌታ መጣው እንዳትሉኝ፣ ይሄ ይህንን የህግ መጽሐፍ የተጻፈውን ብታደርግ ይሆንልሃል፣ በምድር ላይ አንደኛ ትሆናለህ፣ በኋቃ የተባረከ ይሆናል። አሜን በሉ እስኪ። የሰማዩን መዝገብ እግዚአብሔር ይከፍትልሃል። ጠላቶች በአንድ መንገድ ይመጣሉ፣ በሰባት መንገድ ይሄዳሉ። ራስ እንጂ ጅራት አትሆንም። ይሆንልሃል ማለት ያደለ እንዴ? ሌላ ምን ትፈልግ? ይሆንልሃል። ሃሌሉያ! እኔ እሱ ነው የማውቀው። ይሆንልኛል። ጌታ ይባረክ። እንደዘመረችው ይሆንልኛል፣ ይሳካልኛል። ሃሌሉያ! ይሄ ማለት እኮ ነው። ሃሌሉያ! የእግዚአብሔር ቃል ይሰራል፣ ሬማ ይሰራል። በግላችሁ በጣም እቤት ቢያስፈልግ እቤት ዘግታችሁ የእግዚአብሔር ቃል ይኑራችሁ፣ በቃ ወደ እናንተ ይምጣ። ያን ጊዜ ይገርማችኋል፣ የማታሸንፉት ነገር አይኖርም። ሃሌሉያ!
በቃ እንዴ ካኖርና ይቀር እንደው ለዚህ እንኳን ኖረን እንለፍ እንጂ እንዴ ሰይጣን አሽንፎ ኖራለን እንዴት? ይሄ እኮ በጣም እኮ ውርደት እኮ ነው። ማንነታችንን አለማወቃችን እኮ ነው። ኢየሱስ ጥቅጥቅ አርጎ ሰይጣንን ከባለፈው እንዳልኩት ማለት ነው ምን ብሎ ነው ያደረገው? አለቆችና sultanatን ድል ነስቶ እያዞረ አሳያቸው። ምንድነው ያሳያቸው? ለዘላለም እናንተ አታሸንፉም። እዩት ሰይጣንን እራቁቱን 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 ምንም የሌለው sultan የለው ነገር እኛ ቤት ገብቶ ሊያሸንፍ እንዴት ይፈቀድለታል? ኖ የእግዚአብሔር ቃል አለ ሰይፍ ታጠቁ ይላል እግዚአብሔር መስከን። ሃሌሉያ አሜን። ጌታ ኢየሱስ ክርስቶስ በማቴዎስ 4 እና በሉቃስ 4 ላይ ፈተና ገጠመው። ፈተና ሲገጥመው አንድ ፈተና ገጠመው። ምን? የረሃብ ፈተና። 40 ቀን ጾመ ተራበ። ከዚያ በኋላ ተጠማ። በዛን ጊዜ ይላል ሰይጣንም ወይም ፈታኙም ቀርቦ እስኪ እነዚህን ድንጋዮች ድንጋይ አርጋቸው ማለት ነው እነዚህን ድንጋዮች ዳቦ አርጋቸው የእግዚአብሔር ልጅ ከሆንክ እያለ መፈተም ጀመረ። ያንን ፈተና የእግዚአብሔር ልጅ ነኝ እንዴ? አዎ የእግዚአብሔር ልጅ ነኝ። የእግዚአብሔር ልጅ የእግዚአብሔር ልጅ በቃ አይደለም ያለው ምን ይላል መጽሐፍ ቅዱስ? ሰው በእንጀራ ብቻ አይኖርም ተብሎ ተጽፏል። ከዛ ቀጠለ ፈታኙ። መቼም ፈታኙ ይውላችሁ ለዚህ ነው ሰይጣን የሚውጣውን ፈልጎ እንደሚያገሳ አንበሳ ይዞራችኋል እስከሚውጣችሁ። የሚውጣውን ፈልጎ ነው በር የሚከፍትለትን። እኛ ቤት ኖ ብለናል አይገባም። እኛ ቤት በቃ አድራሻን ፈልግ ለዘላለም የታይ ባርክ በቃ አትገባም ስራል ነው የሚውጡ ይፈልጋል። እናንተም አትገባም በሉት ፕሬዝ ጋድ በቃ አትገባትም። እኛ ምን ትሰራለ አድራሻን ወደዛ አሜን። እኔ ድሮ በሽታን እስከመጨረሻ አሰቃይቶኛል። ረሃብ እስከመጨረሻ አሰቃይቶኛል። ሁለቱንም እንዳትደርሱ ብያቸዋለሁ። በቃ ምን ስለዚህ ከተባረሩ ቆይተዋል እና ሃሌሉያ እንዳ በቃ እንደዛ እንደዛ ካላላችኋችሁ አያችሁ በለሆሳስ በማመቻመች አይደለም ሰይጣን ከእናንተ የሚወገደው እንዳትደርሳት ማለት መቻል አለባችሁ። መገለጥ ደግሞ እንደዚህ ነው የሚያረጋችሁ። መገለጡ እብድ ነው የሚያረጋችሁ። ይገርማችኋል እንደ እብድ ያረጋችሁ። ለምን? መንፈስ ያሰክራችኋል። በመንፈስ ሲከሩ አይደል ያለው ጳውሎስ ኤፌሶን ላይ የእግዚአብሔር ቃል ሲመጣ እንደዚህ ኃይለኛ ያረጋችኋል፣ ቫዮለንት ያረጋችኋል። ሃሌሉያ። ከዛ ኢየሱስ ሌላ ፈተና መጣ። ፈተና ምንድነው? ወደ መቅደስ ጫፋ ወጣው። ከዛ ከዚህ ራስን ወሩራለው። ለሱም ቃል ተቀሰለት። ምን ብሎ? እንደዚህ ደግሞ ተብሎ ተጽፏል። እንደዚህ ደግሞ ተብሎ ተጽፏል። አያችሁ እንደዚህ ለእናንተ ያልተጻፈ እናንተ ጋር ምን ይሰራል? ምን ይሰራል? እኔ ጋር ያልተጻፈልኝ የተጻፈልኝን እየጎረ አወጣለሁ። ጌታ ይባረክ። የተጻፈልኝ ምንድነው? በምድር ላይ እነዚህ ቃሎች ብታደርጋቸው በምድር ላይ ካለው አዛ በሙሉ አንደኛ ትሆናለህ ይላል። የበላይ ትሆናለህ። ሃሌሉያ። የበላይ ትሆናለህ። እኔ ማስበው የበላይነቴ ነው ማቀው ያንን ነው። ለዚህ ነው እኔ በብሔር ብሔረሰብ ማለም ነው። ለኔ አጨብጭቡልኝ እንዴ። ሃሌሉያ። ምን ነው እንዴ ዝም ብሎ ይሆነች ክልል ሊሰጥኝ እኮ ነው ዛ። እና እኔ ማቀው በቃ አምድር አሜሪካ ዩሮፕ ምናምን በሁሉም የኔ ነው። በቃ የረገጥከው ምድር ያንተ ነው። ሃሌሉያ። በቃ የረገጥከው ምድር ያንተ ነው። የምን መከለል? ወደ ምድር ሁሉ ሂዱ ነው ያለው። ታይባረ ወደ ምድር ሁሉ ሂድ። የረገጥከው ያንተ ነው። ማርና ወተትም ያፈሰው ያንተ ነው። የመከላ የሚባል ነገር የለም። ኢየሱስ ጌታ ነው። ያንን ያላችሁ ወደ ምድር ሁሉ ሂዱ የናንተ ነው። የረገጣችሁት ምድር የናንተ ነው። ኢየሱስ ጌታ ነው። እንደዚህ ደግሞ ተብሎ ተጽፏል። ሬማ ማለት እንደዛ ማለት ነው። ለናንተ ልክ የተጻፈውን ቃል ለእናንተ በመንፈስ ቅዱስ ኃይል ይልክላችኋል እግዚአብሔር። ያን ጊዜ ያ ቃል ሰይፍ ነው። የማይቆርጠው ነገር የለም። የሚቆርጠው በሽታ ከሆነ ይቆርጠዋል። ድህነት ከሆነ ይቆርጠዋል። እርግማን ከሆነ ይቆርጠዋል። የሚያስቸግራችሁ ስራ ቦታ ከሆነ ይቆርጠዋል። ኢየሱስ ጌታ ነው። ይሄ ቃል የሚሰራ ነው ያለው። ቢሰራም ባይሰራም አይባልም። ማን ነው እንደዚህ ያለ? ይሰራል። ጌታ እኮ ይሰራል ብሎ ነገረኝ። ከዛ በኋላ የምን ፍልስፍና ነው? ይሰራል ብዬ ነው የምሄደው። ይሰራል። የማይሰራላቸው ሰዎች አሉ። ለምን? ስለማይሰሩበት። ልክ ቤታችሁ ቢላ ቁጭ የሚያደርጉ ሰዎች አሉ አይደለ? እንደዛ ማለት ነው። ቤታችሁ ቁጭ ካደረጋችሁት ልክ እዛ ዋናው ዲሲ ቸርስ አስተምር አንዷ እንዳለች ቤት የተቀመጠ ቢላ ምን ይሆናል ስላት ይዝጋል ብላኛለች።
የብዙዎቹ መጽሐፍ ቅዱስ እንግዲህ ማርጀቱ ብቻ የሚታወቀው ሸራይ ድር ምናምን እስከሚያደርበት እንደዛ አይደለም። የእግዚአብሔር ቃል ይሰራል። ኢየሱስ ጌታ ነው። እኔ ይሄ እንደሚሰራ አቃለሁ። ሁለት አፍ ካለው ሰይፍ ይልቅ የተሳለ ነው። ይገርማችኋል፣ ከተሳለ አፋችሁን አሰሩት። እግዚአብሔር የጠራቸውን ሰዎች ማታ ከመርስ ጋር እንዲተወሰኑት እያየን ነበርና ዛሬም ዝም ብዬ እያሰብኩ ነበር። እግዚአብሔር ሲጠራቸው ሰዎችን መጀመሪያ የሚነካቸው አፋቸው ጋር ነው። አሜን በሉ እስኪ። ይገርማል። ሙሴን ሲጠራው እኔ ምንም መናገር አልችልም፣ በቃ አፍ ሌላ አፍ ይፈልግልሃል እንጂ አፍ ሌላ አንተ ከሌለ ሌላ ጋር ይሄ አፍ የሚሰራው ስራ አለ ዶን ወሬ አባቱ አለው ይላል መጽሐፍ ቅዱስ ላይ ሲናገር ማለት ነው። ነቢያቶቹን ኢሳይያስን የሱ ችግር ምኑን ጋር ነበረ? አፉ ጋር ነበረና በእሳት አንዳንዶቻችሁ እሳት ያስፈልጋቸዋል። በቃ ዝም ብላችሁ ሐሜት ተሸንፍ ያለው ሽንፈት ቢሳካልኝ ባይሳካልኝ ምናምን ትሉ እሳት እኮ ስላልነካችሁ እኮ ዛሬ እሱ ይነካችኋል። አሜን። በቃ እሱ የነካችሁ ቀን ማንም አያሳምና ይሳካልኛል ነው የምትሉት። በቃ ተፈውሻለሁ። አሜን። ኢየሱስ ጌታ ነው። ያ እሳት ያስፈልገው ነበረ ለኢሳይያስ። ለኤርሚያስስ? ለኤርሚያስም እግዚአብሔር ሲናገር ሚላል ቃሌን በአፍህ ላይ አድርጌያለሁ አለ ይላል ኤርሚያስ 1:9 ላይ ቃሌን በአፍህ ላይ አድርጌዋለሁ። ለምን ሲል እነሆ ትነቅልና ታፈርስ ዘንድ ታጠፋና ትገለብጥ ዘንድ ትሰራና ትተክል ዘንድ ቃሌን በአፍህ ላይ አኑሬዋለሁ ይለዋል። ኢየሱስ ጌታ ነው። ቃል በአፋችሁ ላይ ሲኖር ይገርማችኋል። አሕዛብና ነገስታትን ትነቃቅላቸው ዘንድ የሚለው አቤት ኢየሱስ፣ በጣም የሚገርም ነገር እኮ ነው። ነገስታትን መነቃቀል እንችላለን እኛ፣ ምድርን የሚያስጨንቁትን ማለት እኮ ነው። በአፍህ ላይ አኑሬዋለሁ። ከዛ መንቀል ኤርሚያስ ነቢያቶች እኮ ነገስታቶችን ይነቃቅሏቸው ነበረ። ለምን ሲባል በቃላቸው ብቻ። ምክንያቱም ቃል ማለት ሰይፍ ነው። በመንፈሳዊ ዓለም ውስጥ ሄዶ ይቆርጠዋል። እዛ መንፈሳዊ ዓለም የተቆረጠ ነገር ምድር ላይ አይጸናም። የጸናው ይመስለዋል እንጂ የለም። ያ ማለት ነው። እናንተ አይደለም ለቤታችሁ፣ አይደለም ለጎረቤታችሁ፣ ለዓለም ትተርፋላችሁ። ኢየሱስ ጌታ ነው። አሜን። ለምን ሲባል ቃሉ ትገለብጠዋለህ አለ ኢየሱስ። መፈንቅለ መንግስት ማለት እኮ ነው። በእናንተ ላይ የነገዘ ትገነጥለዋለህ ብሎ የእግዚአብሔር ቃል ተናገረ። ሌላስ ታጠፋዋለህ። ደስ አይልም? እንዲሁ ዲስትሮይድ እኮ ነው። እንዳይ መለስ አድርገህ ታጠፋዋለህ። እንዴት? በቃል ምን ስትለው? ጥፋ ስትለው። ድሮ ይሉ ነበር ድራሽ ይጥፋ ምናምን ብለው ነበር ድሮቹ አለ የሚናገሩት። ሰይጣንን በቃ እንዳደርስ ብያለሁ ብያለሁ ብያለሁ። ኢየሱስ ጌታ ነው። አሜን። ታጠፋ ዘንድ በአፈ ላይ አድርጌያለሁ። ጳውሎስም እንደዚህ ሁል ጊዜ ይላቸው ነበረ፣ እግዚአብሔር ቃሉን በአፌ ላይ እንዲያደርገው ጸልዩልኝ ይላቸው ነበረ፣ እንደሚገባኝ እንድናገረው። ይህ የአፍ ነገር በጣም ወሳኝ ነገር ነው። በአፋችን የሚወጣ ሰይፍ አለ ማለት ነው። ኢየሱስ ጌታ ነው። ሃሌሉያ። ኢየሱስ ጌታ ነው። ጌታ ኢየሱስ ክርስቶስ አንድ በጣም የሚገርም ነገር ይደነቁበት ነበረ ደቀ መዛሙርቱ። ለብዙ ጊዜ ምን ይላቸው ነበረ? ሲያዩት በጣም ይደነቁበታል። ይህ ሰውዬ ማን ነው? ይህ ሰውዬ ንፋስና ወጀቦች የሚታዘዙለት ለምንድን ነው? ይህን ጥበብ ከየት አመጣው? እያሉ ለብዙ ቆዩ። እንደዚህ እያሉ ቆዩና አንድ ቀን ለምን እንደሚታዘዝለት እያሰላሰሉ ነበር። ሰዎቹ ይገርማቸዋል፣ ደቀ መዛሙርቶቹ ይገርማቸዋል፣ ሁሉ ይገርማቸዋል። አንድ ቀን እነ ጴጥሮስ እያዩ ነበረ ወደ በለስ ጋር ኢየሱስ ሲሄድ፣ አንቺ በለስ ለዘ ለዓለም ማንም ከአንቺ ፍሬ አይብላ ብሎ ረገማት ይላል። ከዚያ በኋላ ጴጥሮስ ያችን ለቀም አድርጓል። በለስ አንተንም በለስ ይደርቃል እንዴ? በለስ አትብላ አትድረግ፣ ማንም አይገኝበት ስለተባለ ይደርቅ ሆን? በለስን እኛ እናቃታለን። በለስ እኮ የማይደርቅ ነገር ነው። ስንቶቻችሁ በለስ ታውቃላችሁ? በለስ የምታውቁ ከሆነ በለስ የሚደርቅ ዛፍ አይደለም። በቀላሉ እንዲህ የሚደርቅ ዛፍ አይደለም። በለስ በጣም ድራውትን ድርቅን መቋቋም የሚችል ችሎታ ያለው ዛፍ ነው በራሱ። እንግዲህ በለስ የምታውቅ ከሆነ ወይም አንዳንዶቹ ቁልቋል ይሉታል መሰለኝ፣ ተመሳሳይ ናቸው ሁለቱም። ግን ቁልቋል ደግሞ በሌሎቹ ባህሎች የተለየ ሌላ ቁልቋል አለ። በጂኦግራፊ ካክተስ የሚባለው ስም እዚህ እንግሊዝኛው ላይ ፊግ ትሪ ነው የሚለው አክቹሊ የተለያየ ስም በተለያየ ሀገር ሊኖር ይችላል። ግን በአጠቃላይ እንደዚህ አይነት ዛፎች የበረሃ ተክሎች ናቸው። እንደውም አይደርቁ። ኢየሱስ ድረቂ ብሎ ነገራት።
ከዛ በሚቀጥለው በማለዳ ሲሄዱ ነ ጴጥሮስ አዩ። ሲያዩ የረገምካት በለስ ምን አርጋለች ነው ያሉት? ደርቃለች። ኢየሱስ ጌታ ነው። ኢየሱስ የዛን ቀን ይገርማል አለ ጴጥሮስ። በለስ እንዴት ይደርቃል ብሎ ተገረሙና ጠየቁት። ይሄ አያስደንቃችሁ? እናንተም በልባችሁ ብታምኑት በአፋችሁ ብትናገሩ ማንንም ማንንም ማለት ምን ማለት ነው? ማንንም ባሉስኪም ማንንም ያለው ነገር እንዲደረግለት ቢያምን በልቡም ሳይጠራጠር ይህንን ተራራ ከዚህ ተነቅለ እሳይድ ቢለው ይሆንለታል። ማንንም ሁላችሁ ማለት ነው። ስለዚህ በጸሎት በቆማችሁ ጊዜ የጸለያችሁትን እንደ ተቀበላችሁ እመኑ ይሆንላችሁማል። ቢሆንልኝ ባይሆንልኝ አትበሉ፣ ይሆንልኛል ነው የሚባለው። ለዚህ ሃሌሉያ ተራራውን ባዛው ይታዘዝልኛል። ተራራ የሚባለው በጣም ኮምፕሊኬትድ የሆነ ውስብስብ የሆነ በቃ የሰው ችግር ማለት ነው። እዛ ቦታ ላይ ምንም የማይገፋ ለዘመናት ያስጨነቀ ልክ እንደ በለሷ ሚስጥሩ ምንድነው ይላል? በልባችሁ አምናችሁ ባፋችሁ ብትናገሩት እናንተም እንደኔ ቀድም ያልኳችሁ እናንተም እንደማ እንደኔ ማድረቅ ትችላላችሁ። አሜን በሉስኪ። አያችሁ እንደዚህ ማለት ነው። በቃልህ መረቦችን እጥላቸዋለሁ አሳም ያወጣሉ። አንተ የተናገርከው በእኔም ይሰራልኛል። ኢየሱስ ጌታ ነው። ተራራውን ሌላ ደግሞ ከዚህ በፊት እንደተናገሩት የሾላውን ዛፍ አለ ኢየሱስ። የሾላ ዛፍ በጣም ስሩ ከዚህ እዛ በሩ ድረስ የሚደርስ የማይነቀል የማይደርቅ ዛፍ ደግሞ ሌላ የሾላ ዛፍ። እነሄንንም ዛፍ ብትሉት ይነቀላል። ስር የሰደደ ነገር ከሀገር ቤት ጀምሮ የተከተላችሁ ማለት ነው ይነቀላል። በጌታ በኢየሱስ ስም በኢየሱስ ስም ይነቀላል። ዛሬ ይነቀላል አለ። የሾላ ዛፍ የሚመሳስለው ነገር ይነቀላል። ኢየሱስ ጌታ ነው። ቃሉ ከመጣ የማይነቀል ነገር የለም። ይሄ የእግዚአብሔር ቃል የሚሰራ ስለሆነ ማለት ነው። ሃሌሉያ። ባለፈው እዚህ የሰበከው ሰው የትዝ ካላችሁ በጣም ደስ የሚል አንድ ነገር ተናገረ። በቤት ብዙ አመት ይቸገር ነበር አይደል? ትዛላችሁ ወንጌላዊ ማን ነው? ንጉሱ ነው ንጉሴ። እና በጣም በሚገርም ሁኔታ ለዘመናት በቤት ይቸገር ነበርና መጽሐፍ ቅዱስ ላይ ሳነባለ በሰማይ ቤት አለን። ብዙዎቻችሁ እዛ አሜን ብላችሁ ዝም ትላላችሁ። እሱ ግን ብልጥ ነው የገባው። ጌታ ሆይ በሰማይ ቤት አለን ነው የምትለው? ህንጻ አለን? እውነት ግን ነው? አዎ። እስቲ ታዲያ ኮፒውን እዚህም አምጣው አለ። ኢየሱስ ጌታ ነው። አሜን። ብዙዎቻችሁ ሰማይ ብቻ ነው በቃ የምታውቁት። ሰማይና ምድርና ሞላዋም የእግዚአብሔር ናት። ምድር የሰይጣን አይደለችም። አሜን። እሺ ብትሉ ብትታዘዙ የምድርን በረከት ትበላላችሁ። ኢየሱስ ጌታ ነው። እሺ ብላችኋል፣ ታዛችኋል፣ እግዚአብሔር ቤት ናችሁ። የምድር በረከት ይበላል፣ ይቆረጣል። ኢየሱስ ጌታ ነው። አሜን። ማርና ወተት የሚያፈሰው ምድር ሁሉ የእናንተ ነው። እንኳን አይደለም ዛሬ በብሉይ ኪዳን እንኳን ሳይቀር ማለት ነው። ኢየሱስ ጌታ ነው። እግዚአብሔር ለእኛ አይደለም ለበረከት ሁኑ አይደለ እንዲህ ያለን። ለወንጌል የምንሰጥ ሰዎችን ሰብከን የምናመጣበት በቃ ሁሉ ነገር ስፖንሰር የምናደርግበት የምንሰብክበት ይህ ሁሉ በረከት ለእኛ ያስፈልገናል። የእግዚአብሔር ቃል ለዚህ ነው ፖቨርቲን ከቤታችሁ ገንጥሉ እናስወጡት። እናንተ ሚሽነሪዎች ናቸው። እግዚአብሔር እያንዳንዱ ሰው የግድ አፍሪካ ውስጥ ስለሄድን ብቻ አይደለም ወይም ሌላ ሀገር ስለሄድን ሳይሆን እኛ ወደ ዓለም የምንሄድ ሰዎች ነን። ገንዘባችን ይሄዳል፣ ጸሎታችን ይሄዳል፣ ልጆቻችን ይሄዳሉ፣ እኛም እንሄዳለን። ኢየሱስ ጌታ ነው። የእግዚአብሔር ቃል ስለሚሰራ ማለት ነው። ሰማይ ያያችሁት ነገር ካለ ኮፒው እዚህ አለ። በነገራችን ላይ ሰማይና ምድር ኮፒ ናቸው። በመጽሐፍ ቅዱስም በፊሎሶፊም ይሄ ትክክለኛ ነገር ነው። በመንፈሳዊ ዓለም ያለው ነገር ነው። በመንፈስ ተባርከናል ስትሉ እናንተ የምታስቡት በስጋ የማትባረኩ ነው የሚመስላችሁ። በመንፈስ የተባረከ በስጋ የሚረገም ሰው እግዚአብሔር አልፈጠረም። አሜን በሉ እስኪ። ለዚህ አጨብጭቡ። ኢየሱስ ጌታ ነው። ሃሌሉያ። እግዚአብሔር ባረከ ማለት ባረከ ነው። ሲባርክ ከራሱ አውጥቶ ይባርካል። መንፈስ ስለሆነ እግዚአብሔር ያ የተባረካችሁት በረከት በስጋ ይገለጣል። እግዚአብሔር አብርሃምን ተባረከ አለው። አብርሃም ልጅ ወለደ። ልጁ ታዲያ መንፈስ ነው እንዴ? በፊዚካል ተገለጠው። አብርሃም በብር በወርቅ በከብት በሁሉ ባለጠጋ ሆነ። ኢየሱስ ጌታ ነው። ለዚህ ነው በኋቃ ይባረካል ሲባል ምን እያላቸው ነው? በኋቃ
የእግዚአብሔር በረከት መጥቶ በምድር ላይ ስለሚሰራ ማለት የእግዚአብሔር የሰማዩን መዝገብ በምድር ላይ ምን ያርግልሃል? ይከፍትልሃል። ስለዚህ ሰማይ ዝናብ ካለ ከሰማይ ምን ያርጋል? በምድር ላይ ይወርዳል። ኢየሱስ ጌታ ነው። ሰማይ የተንጠለጠለ በረከት አይደለም እኛ የምንፈልገው። አሜን። ላማለኝ በሰማይ ወተቷንም እጠጣለሁ። እናንተም ታቆት በቃ ወተቷንም ማላይ ነው። አሁን ተቀይሯል። እኛ ቃሉን ያገኘ ነው። ላማለኝ በሰማይ ወተቷንም እጠጣለሁ። ኢየሱስ ጌታ ነው። ሃሌሉያ። ለዚያ ተጨብጨውም ታዲያ ኢየሱስ ጌታ ነው። ሃሌሉያ አሜን። ወደ መጨረሻ እየመጣው ነው። አንድ ያለፍኩት አንድ ፓርት አለ እዚህ ጋር በጣም በሚገርም ሁኔታ የእግዚአብሔር ቃል እዚሁ ኤፌሶን ላይ ጳውሎስ ሬማ ታዲያ እንዴት እንቀበላለን ካላችሁኝ፣ ይሄ ሰይፍ ሪሊ እንዴት ሊመጣ ይችላል ካላችሁኝ፣ መጀመሪያ የእግዚአብሔር ቃልን ማጥናት እናነባለን። የእግዚአብሔር ቃልን ምናልባት እስከዛሬ ብዙ ካላነበብን ከአዲስ ጋር እንጀምራለን። መልእክቶች ውስጥ እንገባለን። ያልገባን ካለ እንደግመዋለን። ኤፌሶን አሁን ብዙዎቻችን የገባን ይመስላል፣ ግን ያልገባን ማአት ነገር አለ። ለምሳሌ ኢየሱስ ካለቅነት ከጌትነት ከኃይላት ከስልጣናት በላይ ነው። ሁሉን ከእግሩ በታች አስገዛለት፣ ለቤተ ክርስቲያንም ራስ እንዲሆን ሰጠው ይላል። ሁሉ ነገር ከእግራችሁ ስር እስከሚረጋግጡ ድረስ ይህን ቃል እንዲገባችን ያስፈልጋል። የልቦናችሁ አይኖች ሲበሩ ያን ጊዜ እናንተ የማትረግጡት እባብና ግንጭ አይኖርም። ኢየሱስ ጌታ ነው። የሚነድፋችሁ ሳይሆን የምትፈጩት እባብ ነው ያለው። ሃሌሉያ። ይሄ ማለት ነው። ሁለተኛው ማሰላሰል። ብዙዎቻችን አሁን እኛ ማሰላሰል አናውቅም። የህንዶች ይመስለናል። የዮጋ ምናምን ማሰላሰል ከሆነና የምናስበው ማሰላሰል። የዚህ ህግ መጽሐፍ ከአፍህ አይለይ፣ የተጻፈበትን ሁሉ ታደርግ ዘንድ በቀንና በሌሊትም ስራ ነገር አይደለም። ስራ ምንድን ነው? ማሰላሰል። በቀንና በሌሊት በመገረፉ ቁስል ተፈውሻለሁ፣ በመገረፍ ቁስል ተፈውሻለሁ። እኔ በቃ ሌሊትና ቀን ነው ስታሰላስሉት፣ በሽታው እናንተ ጋር አይኖርም። በሽታ አታሰላስሉም ያን ጊዜ። እግዚአብሔር ይመስገን። አንዲት ሴት ቅድም የነገርኳቸው ዴቪድ ዮንግቾ በካንሰር ይዟት አጥንት አጽም መስላ መጣች አሉ ሴትዮዋ። እና በቃ ጸልዬ መሞቴ ነው አለችኝ አሉ። ምንም ጸልላት ነገር የለም አሉ። በቃ እሷ ደቃለች፣ ሞታለች። በቃ አጽም ነው ያለ፣ በአጽሟ ሄደች እንደሚባለው ሆናለች አሉ። እና እግዚአብሔር አንድ ነገር አመጣልኛል በውስጤ። ሂጂና ፕሬየር ማውንቴን የሚባል ሩም አላቸው እነሱ። በመገረፉ ቁስል ተፈውሻለሁ የሚለውን ቃል ዝም ብለሽ ብዙ ጊዜ ጻፊ አልኳት አሉ። ሄዳ ሳምንቱን ሙሉ 24,000 ጊዜ ጽፋ መጣች። እሷ የጻፈች በመገረፍ ቁስል ተፈውሻለሁ እያለች ራሷን እንደተፈወሰች እያየች ልክ ስትመጣ ሌላ ሴት ሆናለች። ስለዚህ መጸለይ አላስፈለገኝም አለች። ካንሰሩ ደርቋል። ሃሌሉያ። የእግዚአብሔር ቃል እንደዛ ነው። በጣም ማሰላሰል መልመድ መቻል አለብን። ለዚህ ነው ብዙዎቹ ፍልስፍና ስላቀለጣቸው ለአእምሮ በአእምሮ ብቻ ዝም ብለን ለፉጌ ነው የምንሰማው፣ ለፉጌ እንሰብካለን፣ ለፉጌ እንማራለን። ከዚያ በኋላ ቆየት ሲሉ ቸርችንም እየጣሉት ይሄዳሉ። ለምን? ሰብስታንሱ ግን አልገባቸውም። ይሄኛው ግን ይገርባቸዋል። በውስጣችሁ የማይሰራ የሚመስላችሁ ሲሰራ ታዩታላችሁ። ቀንና ሌሊት የተጻፈበትን ታደርግ ምን አድርገው አሰላስለው። ሃሌሉያ። ሁለት ሶስተኛው ኤዮ ማየት የሚባል ነገር አለ። ይገርማቸዋል። መጽሐፍ ቅዱስ የሐዋርያ ሥራ ምዕራፍ 2 ላይ ይላል እግዚአብሔርን ፊት ለፊት አየሁት በቀኜ ነውና አልታወክም ይላል። ሃሌሉያ። እግዚአብሔርን አየሁት አልታወክም። እግዚአብሔርን አይቶ የሚታወቅ ሰው አለ እንዴ? እንዴት ይታወቃል? አትታወቁም። ይገርማቸዋል። የትም ቦታ ብትሆኑ እግዚአብሔርን የሚያይ ሰው አይታወክም። ፈውሱን የሚያይ ሰው በሽታ አያስብም። ኢየሱስ ጌታ ነው። በሽታ ሲመጣ እናንተ የዘጠና የመቶ ዓመት ሰው እንደሆናችሁ ራሳችሁን እዩ። የልጅ ልጅ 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 ታያለህ ነው የተባለው። ኢየሱስ ጌታ ነው። ታያለህ ነው የተባለው። በቃ ያለው ገና እሮጣለሁ። ኢየሱስ ጌታ ነው። ማየት ቃሉ ራሱ አይናችሁን እየከፈተ የቃልህ መግባት ይላል። ወይም ደግሞ በአማርኛው ላይ ቃልህ ለሕፃናት ማስተዋልን ወይም ለልጆች ወይም ለአስተዋዮች ሕፃናትን ቴንክ ሶፊዬ ሕፃናትን አስተዋዮች ያደርጋል። ቃልህ ለእግሬ መብራት ለመንገድም ብርሃን ነው። በቃ ለዘላለም ጨለማ እኔን አይገዛኝም። ለምን? ብርሃን ውስጥ ነው ያለሁት። በብርሃን ስለምሄድ አልሰናከልም። ኢየሱስ ጌታ ነው።
ይሄንን ማሰላሰል ማየት ራሳችንን እንደ ድሃ አይደለም መናየው እንደ በለጸገ የእግዚአብሔር ልጅ ስለሆነን ኢየሱስ ጌታ ነው ስንበትነው ገንዘቡን ለሚሽነሪዎች ስንረዳ ቤተክርስቲያንን ስንገነባ አሜን በሉ እስኪ ይሄን ማየት ያለብን ኢየሱስ ጌታ ነው በቀል ኦርፋኔጅ ስንሰራ ትምርት ቤት ስንከፍት ባለፈው አይ ቲንክ ተናግሬ ኮናላቅ ምን እንደምሳሌ እናገር እዚ ሊበርቲ ዩኒቨርሲቲ የሚባል አለ ብዙዎቻችሁ ታውቁታላችሁ ብዙ ፕሬዝዳንቶች እዛ ይሄዱ ነው ስፒች የሚያደርጉት ለመመረጥ እነ ትራምፕን ጨምሮ እና በአብዛኛው ኮንዘርቫቲቭ ነው ይሄ ሊበርቲ ዩኒቨርሲቲ በሊንችበርግ ቨርጂኒያ ነው የሚገኘው ያው እኔ ስለምማርበት ባለፈው ሄደ ነበር ለግራጁዌሽንና በጣም ከመገምተው በላይ በጣም ኢምፕረስ አደረገኝ አገሩን ነው የወረሱት አገሩን ኤርፖርት አለው ዩኒቨርሲቲው ራሱ ኤርፖርት አለው ቸርች አለው ዩኒቨርሲቲው አገር ነው በቃ አዳራሹ ተራራው ያልወረሱት ነገር የለም እንዴት እንደወረሱት ታውቃላችሁ ሀብታሞች አይደሉም ሆነው ስለተፈጠሩ የሚወረሱት አንድ ቀን ሰውየው መስራቹ በፕሌን እየሄደ ነበር እና ፕሌኑ በተራራው ላይ ሲሄድ ተራራውን ወደ መሬት ሲያዩ ከፕሌን ላይ ሆኖ በቃ ኢምፕረስድ ሆነ ይሄንን ተራራ ሃሌሉያ ይሄንን ተራራ ወርሰዋለሁ ለእግዚአብሔር ክብር አሜን በሉስኪ እንዲህ አይነት ያስፈልጋል ይገርማ ይሄንን ተራራ ለእግዚአብሔር ክብር ወርሰዋለሁ ዛሬ ዩኒቨርሲቲ ወደ 115000 ተማሪ አለው እና በአለም ላይ ነምበር 1 የክርስቲያን ዩኒቨርሲቲ ነው እና ይሄን እንዴት ወረሰው ካላችሁ አይቶት ነው ወረሰው በቃ እግዚአብሔር ሆይ ይሄንን ተራራ ላንተ ክብር እግዚአብሔር ሆይ ይሄንን ተራራ ይሄን ተራራውን ማየት አመቻለብን ካሌብ እንዳለው ማቸው ይሄንን ተራራ ሰፋፊ ነገር ታያችሁ ድንኳንሽን አስፊ መጋረጃዎችሽም ይዘርጉ በጠባብ ማሰባችን ይቀር እግዚአብሔር መስገን እግዚአብሔር እኮ አባስጠው ነው ሰፋፊ ጅን ያለው ታቃላችሁ ኤልሻዳይ ማለት እንደዛ ማለት እኮ ነው እኔ ኤልሻዳይ ነኝ ማለት በቃ የማይነጥፍ ሁሌም ወተት የሚሰጥ ሁሌ በረከት የሚሰጥ ሁሌ ያ ማለት ነው ኤልሻዳይ ማለት በቃ ሁሉ ነገር ያለው ማለት ነው ሃሌሉያ ይሄን ንይዘን በሰፋፊ እንድናስብ እግዚአብሔር ይፈልጋል አሜን ባሉስኪ አሜን ሃሌሉያ ኢየሱስ ክርስቶስ ጌታ ነው ቆመን እንጸልያለን ሃሌሉያ ሃሌሉያ ኢየሱስ ሃሌሉያ ቀድም እንዳልኩት ማለት ነው ጳውሎስ የነደፈውን ባብ እንዳራገፈው ዛሬ መጀመሪያ ምን ሰራው ነገር እስከ ዛሬ ድረስ እየነደፈ ተስፋ ያስቆረጠን ነገር ከላያችሁ ላይ እናራግፋለን አሜን በሉስኪ በቃ ከላያችሁ ላይ ዞር በልበሉት በጌታ በኢየሱስ ክርስቶስ ከኔ ላይ ተጣብቀ ፍርሃት ሊሆን ይችላል በሽታ ሊሆን ይችላል ድነት ሊሆን ይችላል ማጣት ሊሆን ይችላል በጌታ በኢየሱስ ክርስቶስ ስምና ስልጣን ከህዝቡ ላይ በኢየሱስ ስም እንዲወድቅ አዝዣለሁ በጌታ በኢየሱስ ስም በጌታ በኢየሱስ ክርስቶስ ስም የዚህ ህዝባይን በኢየሱስ ስም ከእግዚአብሔር ቃል የተነሳ የተከፈተ ነው በጌታ በኢየሱስ ክርስቶስ ስም ትልልቅ ነገር ታያላችሁ ትልልቅ ነገር ተወርሳላችሁ ለእናንተ ብቻ ሳይሆን ለሌሎች በረከት ትሆናላችሁ በገንዘብ ትባርካቸዋላችሁ በአምሯቸው በትምህርት ትባርኳቸዋላችሁ በእውቀት ለበረከት ትሆናላችሁ በልጆቻችሁ ትባርካላችሁ በጌታ በኢየሱስ ስም ለበረከት ሁኑ በኢየሱስ ክርስቶስ ስም ከራሳችሁ እለፉ በጌታ በኢየሱስ ክርስቶስ ስም ሄላቫ መሄራከተ ጀላ ማሃቫሃብራ ደለን ሄላ ኤቫ ማሃላሃቫሃቫሃቫ ኢየሱስ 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 እግዚአብሔር በዚህ ሰዓት ቃል ይልክላችኋል እናንተ የምታስቡት ነገር አለ ማሸነፍ የምትፈልጉት እስከዛሬ ድረስ አልወድቅ ያላችሁ ከእግዚአብሔር ቃል የተነሳ ይወድቃታል ዛሬ ይወድቃል በጌታ በኢየሱስ ዛሬ ታቃላችሁ መጽሐፍ ቅዱስ የመዳን ቀን ዛሬ ነው የሚለው እንደሆነ ታቃላችሁ ቃሉ ሲመጣ አሁን ነው መዳን ቃሉ ራሱ መጥቶ በህይወታችሁ የሚሰራው ስራ አለ አሰላስ ውስጥ አንድ የእግዚአብሔር ቃል መንፈስ ቅዱስ እዚህ ከመኖሩ የተነሳ ያንን ቃል ይሰጣችኋል አሸናፊ ሆናችሁ ለዘላለም ትኖራላችሁ የእግዚአብሔር ቃል አንድ ጊዜ ይመጣል አንድ ጊዜ ለአብርሃም የእግዚአብሔር ቃል መጣለት ምን ብሎ ነው የመጣለት ከአባት ከወገኖች ከአገር ከቤተሰብ ተለይተ እኔ ወደ ማሳየህ ምድር ወጣ እነሆ የባረኩ ባርክሃለሁ እያበዛህ አበዛሃለሁ በቃ አንድ ቃል ይህን ሰጠው ለዘላለም አብርሃም ለበረከት ሆነ እያበዛው በጌታ በኢየሱስም መብዛት በእናንተ ላይ ይሁን በረከታችሁ የበዛ ይሁን
ገንዘባችሁ የበዛ ይሁን፣ ጤንነታችሁ የበዛ ይሁን፣ በጌታ በኢየሱስም አገልግሎታችሁ የበዛ ይሁን፣ እጃችሁ ዓለም ይድረስ በጌታ በኢየሱስ ክርስቶስ ስምና ስልጣን። በጤንነታችሁ እሩጡ በጌታ በኢየሱስ ክርስቶስ ስም። ረጅምን እድሜ ጠገቡ በጌታ በኢየሱስ ስም። እንደ ንስር ህይወታችሁ ይታደስ። የማትደክሙ የማታክቱ እንደ ንስር በኢየሱስ ክርስቶስ ስም ሰውነታችሁ የምታደስ። የሚያስሮጣችሁ በእግዚአብሔር መንፈስ የምትሮጡ የምታገለግሉ ይሁኑ በጌታ በኢየሱስ ስም። በጌታ በኢየሱስ ክርስቶስ ስም ሄላቫኒ ሄቴካ ላቫ ፓፕሬኒ ሄታሆጄያ። የእግዚአብሔር ቃል ሃሌሉያ። ቀድም እንደተናገርኩ የእግዚአብሔር ቃል ወደ እኔ አሁን ይመጣል። ምን የሚለው? በስፍራ ሁሉ ድል በመንሳት የሚያዞረን እንዳለ። እዚህ ቦታ ይህንን ቃል የሰማችሁ በስራ ቦታ ታሸንፋላችሁ። በስራ ቦታ ራስ እንጂ ጅራት አትሆኑም በጌታ በኢየሱስ ክርስቶስ ስም። ልጆቻችሁ ራስ እንጂ ጅራት አይሆኑም በኢየሱስ ስም። በዚች በአሜሪካ ራስ ናችሁ በኢየሱስ ስም። ራስ በኢየሱስ ስም። ራስ በኢየሱስ ስም። ራስ ናችሁ እንጂ ጅራት አትሆኑም። ኤላቫ መሄላሃላሃላሃላ መሄቫ። በስፍራ ሁሉ ድል በመንሳት በሽንፈት አይደለም፣ በውድቀት አይደለም፣ በህመም አይደለም። በጌታ በኢየሱስም በድል በጤንነት በማገልገል በሩጫ ለሌሎች በረከት በመሆን ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ጻድቅ አለ መጽሐፍ ቅዱስ ሲናገር፣ ጻድቅ ሲጣል ዘሩም እህል ሲለምን አላየኸውም? ይሰጣል፣ ይራራል፣ ያበድራል፣ ለብዙ አሕዛብ ታበድራለህ ይላል ኢየሱስ ጌታ ነው። አንተ ግን ከማንም አትበደርም፣ ለብዙ አሕዛብ ታበድራለህ ብሏቸዋል። ኢየሱስ ጌታ ነው። That's the will of God። የእግዚአብሔር ፈቃድ ነው ይሄ። ለበረከት ትሆናላችሁ አለ። ለሚገርም ነገር እኮ ነው ይሄ። ሃሌሉያ። ለአሕዛቦች ትሰጣችኋለሁ አለ። ትባርካችኋለህ። በቃ የተባረከ ነው። ቤት የተባረከ ነው። ልጆች የተባረከ ነው። ሚስትህ እንደ ወይን ናት በቤት። ኢየሱስ ጌታ ነው። ሃሌሉያ። ታቃላችሁ እዛው መዝሙሮቹ 12 ላይ ሲናገር፣ የእግዚአብሔር ቃል ሲናገር የጻድቅ ዘር በምድር ላይ ኃያል ይሆናል ይላል። ባለጠግነት በጻድቅ ቤት ናቸው። ባለጠግነት በጻድቅ ቤት ነው። የልልታና የደስታ ድምፅ በጻድቃን ቤት ነው። እልልታ ከቤታችሁ ይወጣል በጌታ በኢየሱስ ስም። በዚህ ሃሌሉያ ኤላቫ ማኬታ ካርላቫ ማኬታ በባባሸቴያ እልልታ በጌታ በኢየሱስ ስም። እማሃቲያ እልልታ በጌታ በኢየሱስ ስም። የልልታ ድምፅ፣ የልልታ ድምፅ፣ የልልታ ድምፅ፣ የደስታ ድምፅ፣ የልልታ ድምፅ፣ የደስታ ድምፅ፣ የልልታ ድምፅ። እልል የሚያስብል የሚያስፈነጥዝ እንደ ሰባን ቦሳ የሚያዘልል የእግዚአብሔር መንፈስ ሃሌሉያ። አባቱ እናመሰግናለን። ህዝብህ እንደተባለለት እንደ ሰባን ቦሳ ስለሚፈነጭ በክፉ ዘመን ትጠግባላችሁ እንዳለ፣ እነሆ ጨለማ ምድርን ድቅድቅ ጨለማ አሕዛብን ይሸፍናል፣ ባንቺ ላይ ግን የእግዚአብሔር ብርሃን ይወጣል። ባንቺ ላይ ግን የተለየሽ ነሽ። ባንቺ ላይ ግን የእግዚአብሔር ብርሃን ይወጣል። የእግዚአብሔር ክብር ባንቺ ላይ ይታያል። አሕዛብ ወደ መውጫሽ ጸዳል ይመጣሉ። ነገስታት ወደ መውጫሽ ጸዳል ይመጣሉ። መቼ? በጨለማው ዘመን፣ በክፉ ዘመን። ይስሐቅ በክፉ ዘመን እንደበለጸገ በክፉ ዘመን እንበለጽጋለን ለሌሎች እስከሚቀኑ ድረስ። ታውቃላችሁ፣ ይህን ተናግሬ ልጨርስ። እግዚአብሔር ቃል ሚልኪያስ ምዕራፍ 4 ላይ ሲናገር ምን ይላል? እነሆ አለ እንደ ምድጃ እሳት የሚባላ ቀን ይመጣል አላቸው። ኃጢአተኞችን ይበላቸዋል አላቸው። ስር ቅርንጫፍ ሳይቀር ምን እንዳላችሁ ታውቃላችሁ? በእናንተ ላይ ግን አለ፣ በእናንተ ላይ ግን የጽድቅ ፀሐይ ትወጣላችኋለች። በእናንተ ላይ የጽድቅ ፀሐይ ትወጣላችኋለች። በክንፎቿ ላይ ፈውስ ይወጣላችኋል። ለእናንተ እንደ ሰባን ቦሳ ትፈነጥዛላችሁ፣ ትፈነጫላችሁ። ይህን በዚች ዓመት በዚህ 2018
ይሄ አመት ሳይልቅ የመፈንጫችሁ ዘመን ነው በጌታ በኢየሱስ ስም። በኢየሱስ ስም አወጅኩባችሁ በኢየሱስ ስም አሜን ሃሌሉያ። ኢየሱስ ጌታ ነው ሃሌሉያ። ኢየሱስ ጌታ ነው ሃሌሉያ። ተባረኩልኝ። ሳስበው ለቤት ተነሳ።